ውድ የህይወት ቴሌቪዥን ተመልካቾች በጌታችን በኢየሱስ ክርስቶስ ስም እንኳን ለ2016 የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዛሬው ዝግጅታችን ላይ አንድ ለየት ያለ በዓሉን በማስመልከት ያዘጋጀንላችሁ ፕሮግራም ይኖራል። በዚህ ዝግጅት በጌጃ ቃለ ህይወት ቤተክርስቲያን በድሮ አጠራር በመሰረተ ህይወት ቤተክርስቲያን ያኔ በነበረው ታሪክ ከ1963 እስከ 1976-77 ዓመተ ምህረት ድረስ ባለው ጊዜ የወጣቶችን አገልግሎት፣ የመዝሙርን አገልግሎት፣ የጸሎትን አገልግሎት በማገልገል በዚህ አገልግሎት ላይ በአመራርና በልዩ ልዩ የአገልግሎት ዘርፎች ሲሳተፉ የነበሩ ወጣቶች የዛሬዎቹ አባቶች፣ እናቶች በዚህ የበዓል ዝግጅት ያኔ የነበረው ታሪክ ምን እንደነበረ ለማውሳት ተገናኝተናል። እያንዳንዳቸው ታሪኩን በማስታወስ ገጠመኞቻቸውንም ደግሞ ያጫውቱናል። መልካም ጊዜ ይሆንልናል። አብራችሁን እንደምትሆኑ እምነታችን ነው። እግዚአብሔር በዚህም ጊዜ ደግሞ ይባርከናል፣ ይናገረናል። ለቀጣዩ ትውልድም ደግሞ መልካም ታሪክን እንተዋለን ብለን እናስባለን። መልካም በዓል ይሁንላችሁ። አገለግል የነበረው በጌጃ ቃለ ሕይወት በነበረው የጸሎትና የፈውስ አገልግሎት ውስጥ ነው እና በዛ አገልግሎት ውስጥ ያው ቁጥራችን በአብዛኛው ከ12 አይበልጥም እና ብዙም ሰዎች ሊገቡ አይፈልጉም። ግን እግዚአብሔር ረድቶን ከባድ ቢሆንም አገልግሎቱ እግዚአብሔር ግን እየረዳን ብዙ አገልግለናል። አራት ዋና የጸሎት ርዕሶች ነበሩን፣ ማለት የጸሎት አላማዎች ስለ አልዳኑት ነፍሳት፣ ስለ በሽተኞች፣ ስለ ሀገራችን እና ስለ መንፈሳዊ እንቅስቃሴ በሀገር ደረጃ እንጸልይ ነበረ። እግዚአብሔር በብዙ ነገር ትልቅ ነገር ሲያደርግ አይተናል። ብዙ በሽተኞች ይፈወሱ ነበር። ኢቭን ከክፍለ ሀገር ሁሉም ይመጡ ነበሩ እና ያው እንደተባለው በፈረቃ እናገለግላለን። ከሰዓት ማክሰኞም እንዲሁ እንጸልያለን። እግዚአብሔር ድንቅን ያደርግ ነበር። ብዙዎች ከእስራት ይፈቱ ነበረ። እንደውም ሰርግ አናቅም፣ እሁድ ከሰዓት አንሄድም፣ ልደት አንሄድም፣ ማህበራዊ ኑሮ አናቅም። ጠዋት ገባን 12 ተኩል ማታ 12 ሰዓት በኋላ ነው እሁድ የምንወጣው እና ራሳችንን ሰጥተን ነበር የምናገለግለው። ከዛ እንደውም የሽማግሌዎች ጉባኤ መዋላችንን አይተው ምሳ አዘዙልን። ያኔ ወደ 300 ብር በጀት በወር ተመድቦል። እሷንም አንጨርሳት በ200 ምናምን ብር ለአራት እሁድ እንመገብ ነበር። በልተን በቁጠባ ነበር እያዘኝ ነበር። ይተርፋል፣ ይተርፋል። አዎ ይተርፋል፣ በልተን ይተርፋል፣ ይተርፋል። እና ተንበርክከን ደግሞ ከሰዓት ተመልሰን እንጸልያለን እና እግዚአብሔር በብዙ ነገር ይረዳን ነበር። ሌላው ደግሞ ክፍለ ሀገራት ነው የሚባለው፣ አሁን ክልል በተባለው እያንዳንዳችን ስለየተመድቦልን በቃ የኔን ክፍለ ሀገር እያንዳንዱ በተሰጠው ይጸልያል። ሰንሰለት ጸሎት የሚባላለን እንጸልያለን እና ከነበሩን አገልግሎቶች በጣም መሰጠት ነበር። አንዱ ማየው መሰጠት ነበር እና እያንዳንዱ ተሰጥቶ ነው። ስለ ጥቅም የሚያስብ የለም እና በመሰጠት ነበር። ሌላው ጥሩ ፍቅር ነበረን። በቸርች ውስጥም በማየው ፍቅር ነበረ፣ የሚስብ አይነት ፍቅር፣ ፌክ ያልሆነ። ሌላው ደግሞ የማየው እውነት ነበረ። የምናደርገው ሁሉ እውነት ነው፣ ማስመሰል ሽንገላ የሌለበት እውነት ነው እና በዛ ባሳለፍናት ጊዜ በጣም እግዚአብሔርን አመሰግናለሁ። ሌላው ትልቅ ማመስገን የምፈልገው እንደውም ስለ ቤተ ክርስቲያን ሽማግሌዎች በእውነት እግዚአብሔር ይባርካቸው። ጋሽ ወልደ አምላክ፣ አባባ ኬዳሞ፣ ጋሽ ሙላቱ ታዬ፣ ዶክተር ሙላት፣ ሁሉም መዘርዘር አልችልም። ነጋሽ ደምሴ፣ ጋሽ ሽፈራው፣ ተሰጥቶ ማገልገልን ከነሱ ነው የተማርነው። ጊዜያቸውን፣ ህይወታቸውን፣ ብዙ ነገራቸውን ሰውተው እያመሹ እና እኛ ላይ ብዙ ነገር ኢንቨስት አድርገዋል። ዛሬ እዚህ የደረስነው ዝም ብለን አይደለም፣ በእኛ ላይ የፈሰሰ ብዙ ነገር አለና በህይወት ዘመኔ ሁልጊዜ ይባርካቸዋለሁ። ቤተሰባቸው፣ ልጆቻቸው ይባረኩ። በእውነት ዛሬ ለሆን ነው መሆን ከነሱ ያየነው የተማርነው ነገር አለ። እግዚአብሔር ይባርካቸው። ወንድም ሞገስ ታደሰ እግዚአብሔር ይባርከው። ታማኝነትን ለቤተ ክርስቲያን በገንዘብ መስጠትን፣ ታማኝነትን ብዙ ያስተማረን ሜንቶር ያደረገን እና እንዲሁ ዝም ብለን አልበቀልንም፣ ብዙ የተሰራብንን እና
አሁን በተለያየ ቦታም ብናገለግል እግዚአብሔር ያንን ነገር ይዘን እንድንሄድ ረድቶናል። እና እግዚአብሔርን ስለዛ መሰግናለሁ። እንዲሁም በትምህርት ቤት ውስጥ አገለግል ነበር። ጌጃ መሰረት ቤት ውስጥ በመጽሐፍ ቅዱስ አስተማሪነት ከአንድ እስከ ስምንት ያሉ ተማሪዎች በዛም አገልግያለሁ። እግዚአብሔር ብዙ ፍሬ ሰጥቶኛል። በተለያየ ሀገር ውስጥ አሁን አገልጋይ የሆኑ ዘማሪዎች የሆኑ እንደነ ሀና ተክሌ ያሉ እግዚአብሔር ብዙ ፍሬዎችን ሰጥቶናል። የጌጃ ፍሬዎች ናቸውና እግዚአብሔር ባርኮናል በብዙ ነገርና ያለ ፍሬ አይደለንም። እግዚአብሔር ይመስገን። አሜን። ጌታ ነው የሚያገኘው። በ1961 ዓመተ ምህረት ነው ያገኘው። እግዚአብሔር ይመስገን። ያደግኩትም የኖርኩትም በጌጃ ቃልዮት ቤተክርስቲያን ነው። ጌታ ረድቶኝ ብዙ በዳቆናት በጽዳት በሹምና በኳይር አገልግያለሁ። ገጠመኝ በዛ በደርግ ጊዜ ካሜራ ማንሳት ክልክል ነበር። ማንም ተሳታፊ መጥቶ ቤተክርስቲያን ውስጥ ካሜራ አነሳ። እኔ እዛ ደግሞ የዲያቆናት ኃላፊም ነበርኩ። አንዱ ካሜራ እዛ ጥጎ ነው ያነሳል። እጅ ስጠይቅ እባክ ማንሳት ክልክል ነው። በጣም ተናደደ። እንግዲህ በጣም ስናደድ እኔም ግዴታ ማቆም ስለነበረብኝ ይቅርታ ጠየቁ። ይቅርታ አጥፍቻለሁ ብዬ መሳሪያ መኖሩን ቼክ አረኩት። አጥፍቻለሁ በጣም ይቅርታ አድርግ ብዬ ቼክ ሳደርግ መሳሪያ የለም አታቆም ማነው አትቀደም አልኩት። ያ ትዝ ይለኛል። ደህንነት ውስጥ ሰርተ ነበር። የትንሣኤን በዓል ሳስብ በጣም ለእኔ ልዩ ደስታ አለኝ። እዛ ውስጥ ካገኘሁት ነገር አንዱ ምንድን ነው፣ የጸሎት አገልግሎት እያገለገልን ለአንድ አጋንንት ለያዛት ልጅ ሰርክል ሰርተን እንጸልያለን ብንለው መንፈሱ አልወጣ አለ። ከዛ መንፈሱ ዘሎ እኛ ጎንበስ ብለን እያለን በጣም ደክመናል፣ በጣም ትብለናል። አንድ ወንድማችን መንፈሱ ራሱ ዘሎ ሄዶ እሱን ወገብ ጋሴ አለ። ከዛ ሁላችሁ ነቃን። ስነቃን አንተ ነው ላይ ለምጸልይልን አለች። ከዛ እሱን ካስወጣን በኋላ መንፈሱ ወደቀ፣ ወዲያው ለቆ ወጣ። እና ምን ያሳያል? ህይወታችን ከጌታ ጋር ያለን ህይወታችን መናፍስቶች ራሳቸው ያውቃሉ ማምን እንደሆነ። እና ከዛ በኋላ እኛም ራሳችን የምንጸልየው እንደው ትንሽ ታሪኩንም ብትነግረን ያንተ የነበረው ነገር ምን ይመስል ነበር? የኔ ነው ታሪክ። አዎ የወጣቶቹ አገልግሎት፣ የጸሎት አገልግሎቱ፣ የመዝሙሩ አገልግሎት ወደ ጸሎት አገልግሎት እኔ ከኳየር ነበርኩ። ወደ 6 አመት ካገለገልኩ በኋላ ወደ ጸሎት አገልግሎት መጣ። ምንድነው እዛ የነበረ ወደ ጸሎት የተሰባሰብን ሰዎች በቤተክርስቲያናችን ውስጥ ታድሶ የመንፈሱ እንቅስቃሴ እንዲኖር እንፈልግ ነበር፣ ሰዎች እንዲድኑ። በተለይ እኔ ስመጣ መሰረት ቤተክርስቲያን በጣም ትንሽ ነበርና እንቀላ ነበር፣ እንጸልይ ነበር። ለምንድን ነው ሰዎች የማይድኑት በሚል ሁኔታ ጸሎት ጀመርን እና ያ ጸሎት እያደገ ሲሄድ ቤተክርስቲያኒቱ እየሞላ ሰው እንትን እያለ ነው። መጠለያ ሁሉ ከመስራቱ ፊት ሰው እየበዛ ሲል ለምንድነው መጠለያ የማይሰራው ብለን ተነጋግረን፣ የሚገርም ነው፣ በሽማግሌዎች ልብ ውስጥ የሀሳብ ነው መጥቶ መጠለያ እና በጸሎት አገልግሎት ውስጥ ማስታውሰው አይኑ የበራ ሰው አለ። ከገጠር መጥቶ አይኑ የበራ ሰው አስታውሳለሁ። ብዙ በሽተኞች ይፈወሱ ነበር እና ትልቅ እንቅስቃሴ ነው የሆነው እና እኔ በዛም ደስ ይለኛል። አብረን ደግሞ የምናገለግለው ሰዎች በሶስት ፈረቃ አድርገን ነበር። የዛን ጊዜ ሰው በጣም ስለበዛ 12 ሰዓት ተኩል ገብተን እስከ 2 ሰዓት ተኩል አንድ ፈረቃ የሚጸልይ ቡድን ይገባል። ያ ቡድን ወደሚቀጥለው ሲገባ የሚቀጥለው ይገባል። ያ ቡድን ደግሞ ጨርሶ የሚቀጥል ሶስታችን በሶስት በኩል ተመድበን ሶስታችን ምንም አይቋረጥም። ታች ግራውንድ ላይ የሚጸልይ ሰው አይጠፋም ነበር። ጌጃ ቃለ ሕይወትን የተቀላቀልኩት በ1973 ነው። እንግዲህ ከተቀላቀልኩበት ጊዜ ጀምሮ በጣም በርካታ የሆኑ ህይወቴን አሁን ለደረስኩበት ደረጃ ሊያደርሱ የሚችሉ ነገሮችን በጊዜው ከነበሩት ወጣቶች፣ እህቴ ቬነስ እንዳለችው ከአባቶች በርካታ ነገሮችን በመማር ህይወቴ ታንጾ እዚህ ደረጃ ላይ ደርሻለሁኝ እና እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዛች ቤተ ክርስቲያን ጥሩ መሰረት ጥዬ የተንቀሳቀስኩባት ቤተ ክርስቲያን እንደመሆኗ መጠን እኔ እንግዲህ ካገለገልኩባቸው መካከል ኳየር አገልግያለሁኝ፣ የሰንበት ትምህርት አስተማሪ ሆኜ አገልግያለሁኝ፣ እንደገና ደግሞ የወጣቶች መሪም ሆኜ አገልግያለሁ። በተለይ 78 ጀምሮ የወጣት መሪ ነበርኩኝ።
እና በነዛ ጊዜያት ሁሉ በተለይ የጌጃ ቃለ ህይወት ቤተክርስቲያን እና አሌክስ እንዳሉት ይጸለይ ስለነበረ 78 ላይ በጣም ከፍተኛ የሆነ ሪቫይቫል ነው በቤተክርስቲያኒቱ የተነሳው ማለት ይቻላል። በተለይ ደግሞ በኳየር በፕሬየር ግሩፕ የተደረገው እንቅስቃሴ ቀላል አልነበረም። በአንድ ጊዜ ነው ፈረቃዎቹን ወደ 3 እንትን ያሳደገው ያፋጠነው። እሱ ብቻ አይደለም፣ በሳምንት በ3 ፈረቃ በአንድ ፈረቃ 100 ሰው ይድን እንደነበረ በትክክል እንከታተል ነበረ። እና የሰው ብዛት በአንድ ጊዜ ነው እንትን ያደረገውና በተለይ የማይረሳኝ የኳየር ሪቫይቭድ መሆን ለኳየር በተለይ 77 ላይ ራሱን የቻለ የጸሎት ቡድን አቋቁመን ነበረ። እነ ማርታ ታደሰ እና በባሺ እነ ብራኑ ለማ እንደዚህ ሆነን ጧት ከ5 ሰዓት እስከ 7 ሰዓት የጥናት ሰዓት እስከሚደርስ እንጸልይ ነበረ። እና ያ በጣም ትልቅ ስራ ነው የሰራው እነ ለመናገር እነ ዶክተር አለማየሁ አዳዲስ ዝማሪዎችን ይዘው እንዲመጡ እነ አበባሺ እነ እንድሪያስ እነ ስምዖን ዶክተር ስምዖን እነ ኤልሳ የመሳሰሉን ብዙዎችን እንኳን አይደለም ለኛ ለቢኳየሮች ሁሉ የደረሰ ነገር እንደነበረ እኔ አስታውሳለሁ። ከገጠመኝ መካከል አንድ ነገር ብናገር ደስ የሚለኝ ወንጌላውያን ሆነን በተሾምን ጊዜ አንድ ጉብኝት ሄድን ከነ አላምሮ ጋራ ሄድንና አሁን ስሙ ምናልባት ካልተሳሳትኩኝ በሽሮ ይባላል ይመስለኛል ሰውየው እና ቤት ተኝቶ ሆዱ በጣም አብጦ በቃ ምንም እንደማይተርፍ እንትን ያደርጋል እንዴ ዝም ብለ በስጋ ስታስበው ማለት ነው። ከዛ ገባንና አሌክስ የእግዚአብሔር ቃል ያካፍል ቆመ እና ያው እንግዲህ ሁኔታው ያስብላል። ዛሬ ከኔ ጋር በገነት ትሆናለ ይላል የእግዚአብሔር ቃል ብሎ የእግዚአብሔር ቃል ሼር አደረገ አሌክስ ማለት ነው። ከዛ ሁላችንም ምንም አላልንም። በቃ እውነትም ደግሞ ነገ እንደሱ ይሰማ ብለን ነው የምናስበው። ሰውየው በሳምንቱ ቸርች መጣ እና በሽሮ ገነት ትቶ ጌጃ መጣ ብለን የሳቅነው ሳቅ በፍጹም አይረሳኝም። እና እንደተባለው ፍቅሩ ነበረ፣ ጨዋታው ነበር፣ ግልጽነቱ ነበረ እና እግዚአብሔር የተመሰገነ ይሁን። እንግዲህ ገነት ያላት ጌጃን ነው ማለት ነው። ይሄ ማይረሳ ይገጣመ ሰውየው ምንም ይተርፍም አይመስልም። በፍጹም ይተርፍ አይመስልም። እና ረጅም እድሜ ኖረ እንጂ ጭራሽ ጌጃ መምጣት አደረጉ። ብዙ ቆየ፣ ሰውየው ብዙ ቆይቶ ነው የሞተው። ጌጃ መሰረት ቤት ሰፈሬ ነው። የጌጃ መሰረት ቤት ቤተክርስቲያን እዛ ሲተከል በ63 ዓመተ ምህረት በጣም ትንንሽ ልጆች ነበርን። በ63 ላይ ሶስተኛ ክፍል ነበርኩ። ትንሽ ወደ 7-8 ዓመት ይሆናለሁ። የመጀመሪያው የአምልኮ ቤተክርስቲያኒቱ ልክ መጀመሪያ አምልኮ ሲጀመር የቅዳሜ ላይ ነው። ጋሽ ብርሃኑ በረንዳ ላይ የቸርቹ በረንዳ ላይ ቆሞ እኛ ሚሽን ተጀመረ ብለን እያለ የትሮሎጥን ስንመጣ በኳስ ጨዋታ ጋሽ ብርሃኑ ደግሞ ግቡ ገብተን ቁጭ አልን። ከዛ በኋላ መዝሙሩ ሲዘምር አዳምጥን። እኛም እግዚአብሔር አናውቅም። የኦርቶዶክስ ቤተክርስቲያን ሄደን ከመቁረብና እዛ ሄደን ከማስቀደስ ውጭ ሌላ ነገር አናውቅም። በዛ አይነት ሁኔታ እዛ ቆየን። ከዛን ጊዜ ጀምሮ እሁድ ሰንዴ ስኩል ማር ነበር። ሰንዴ ስኩል መጣለው ስዕል መሳል ደስ ስለሚለኝ ከለር መቀባት፣ የሰንዴ ስኩል መጽሐፍ ላይ ከለር መቀባት ምናምን እና በዛን ጊዜ ካስተማሩን ውስጥ ምስግና ገብረ ድንግል እና መጋቢ አለማየሁ ጎሹ አንዱ አስተማሪያችን ነበሩ። እና እኛ አሁን ጌታን መቀበል ምን ማለት እንደሆነ አናውቅም። ግን ብቻ መተን ድግስ ሲኖር ደግሞ ድንኳን ገልብጠን መመለስ እንጂ ምንም። እና ወደ 67 አካባቢ ነው ትምህርት ቤት ውስጥ እንደዚህ አይነት መንፈሳዊነት እንትን ሲል የተወሰኑ ልጆች ወደ ምንድን ነው የሚባለው 6 ኪሎ
ጁስ ሴንተር ጁስ ሴንተር አይደለም ጀዝ ይሆን አንተ እንት ነበር ያብረታም ባደለም የመካኒሱ ሴንተር የጀርመን ካልቸር 5 ኪሎ መካኒሱ 5 ኪሎ መካኒሱ ላይ የነበረው እንት ቅዳሜ ከሰዓት እዛ ሄድኩኝ እዛ ሄጄ ጌታን መቃ ተቀበልኩ ጌታን እጄ እዛ ከተቀበልኩ በኋላ የሚቀጥለው ሳምንት መሰለኝ የሚቀጥለው ሳምንት ላይ ታደሰ ልጅ ይርኩ ና አንኩበት አብረን ስለምንማር አብረንም ደግሞ አንድ ቤት ውስጥ ለነበል ታደሰም እዛ ጌታን ተቀበለ እና ከዛ በኋላ ቤተክርስቲያን የምንመጣው ስንመጣ ለኛ ትርጉም ቤተክርስቲያን መምጣት ማለት ትርጉሙ የገባ መጣ ከዛን ጊዜ በፊት እና ከዛ በኋላ በ67 መደመጨረሻው ላይ 68 አካባቢ አንድ ቀን ሄጄ እኔ ወይ 6 ኪሎ ነው ሄጄ መካፈለው ወይንም ደግሞ ሌላ ቦታ ነው እንጂ መካፈለው አፍራለሁ አሁን በትክክል ነገሩ ሲገባኝ እኔ ማፈር ጀመርኩኝ ቸርች አማኝ ሆኜ መሄድ ስለዚህ አንድ ቀን ሁለት ጧት ከመሄድዬ በቀጥታ ሲረፍድብኝ መሰረት ህይወት ሄድኩኝ አሁን ሲሪየስ ገብቶኛል እና በረንዳ ላይ ቆሜ ከኋላ ካሉት የሰንዴ ስኩል ማስተማሪዎች በረንዳ ላይ ቆሜ ያለው ጋሽ ከበለበሉ ያቃጫለ ግቡ ሰንዴ ስኩል ግቡ ብሎ ትሲል ቀኔ ዝም ብዬ ቆሜ ያለው ግባ እንጂ ብሎ ዝም ብሎ አንድ ክፍል አስገባኝ የገባሁት ለካስ የጥምቀት ትምህርት የሚማሩበት ነው የጥምቀት ትምህርት የሚማሩበት ትምህርት ደግሞ ደስ የመጨረሻ ቀን ፈተናም ይወስዱበት ነው እነ ለምለም ናቸው የመጨረሻ ፈተናም ይወስዱ ከዛ በኋላ ሽት ተሰጠኝ መለስኩኝ በሚቀጥለው ቀን ስሜ ወጣ በሚቀጥለው ቀን እሱ ብቻ አይደለም የሚያስገርመው አሁን ሲሪየስሊ እንትን ማለት ጀመርኩ መካፈል ሲጀምር ቅዳሜ መካፈላለሁ ቅዳሜ ላይ ወንድም ታደሰ ሙላት ኳየር መግባት የምትፈልጉ አለ አሁን ብዙዎቹ የጌጃ መሰረት ህይወት ኳየር አባላት ወጣቶች ናቸው ዘመቻ ሄደዋል የድገት በብረት ዘመቻ ስለሄዱ ኳየሩ አቡ በጣም እየትንት እየተመናመነ ነበር የምትገቡ ተባለ ሄድኩና መግባት ፈልጋለሁ አልኩት ታደሰ እሺ ብሎ መዘገበኝ በሚቀጥለው ቀን ገና እጅስ እንግዲህ ፈተና ልፌ ገና ተጠመቅኩም ፈተና ልፌ ኳየር ገባለሁ አልኩ ከዛ በኋላ የሚገርመው የሚቀጥለው እሁድ እንትን ነበረ ጥምቀት ነበረ ሁለት ለመጠመቅ እየተዘጋጀን እያለን ቅዳሜ ዕለት ሉትራን አገልግሎት ነበረ የኳየር ደናቆ ባለፈው ሳምንት ነው የገባው እና ከዛ በኋላ ሄድኩና አብረን እሁድ ለመጠመቅ ቅዳሜ እኮ ሂጅ ቆም ያገልግ እያለሁ ሉትራን ቤተክርስቲያን ከዛ በኋላ እሁድ ዕለት ጥምቀት ላይ ጋሽ ፊሊሞን ነበረ ያጠመቀን ጋሽ ፊሊሞን አጠመቀን ከዛ በኋላ እንግዲህ ጀመርን እንትን እና በጣም ሲግኒፊካንት በቃሌዎት ውስጥ በዛ በእድገቴ ውስጥ ሲግኒፊካንት የሆነው ነገር የእግዚአብሔር ቃል ያስተምሩን ነበር። ስምንተኛ ክፍል ይያለን ነው እኔ ሽፈራው ታደሰ ቢሳ ሞገስ ታደሰ ሚካኤል ደምባው ስምንተኛ ክፍል ሆነን ነው ራእይን ያስተምሩን የነበረ በተከታታይ በየቀኑ የትም እንዳንሄድ ጋሽ ኬዳሙ ያስተማሩ። ከዛ በኋላ ደግሞ የማታ መጽሐፍ ቅዱስ ትምህርት ቤት አለ ግዴታ ነው ይላል። አንድ ቀን እንግዲህ ትንሽ እንደገጠመኝ ልንገራችሁ። አንድ ቀን 12 ሰዓት ነው የባይብል ስኩል ምን ገባው እኔ የት ሄጄ እንደሆነ አላስታውስም አርፍጄ ገባው ትምህርት ተጀምሯል ጋሽ ኬዳሙ ናቸው የሚያስተምሩ ውጣ ጠጅ ቤት መሰለህ ከዛ በኋላ ሽምጥቅ ብዬ ወጣውና ላይብረሪ በር ላይ ደረጃው ላይ ዝም ብዬ ቁጭ አልኩኝ። ቁጭ ስል አልሄድኩም ውጣ ካልኝ በኋላ ስ ከግቢም አልወጣም እዛ ደረጃው ላይ ነው የተቀመጥኩት። ትንሽ ቆዩና በር ከፈቱ ናግባ ና በጣም የተለየ እንትን ነው ለመማር ያለን ፍላጎት በጣም ትልቅ ነው። እንደገና ደግሞ እነሱ ሊያስተምሩን ያላቸው ፍላጎታቸው በጣም በግድ ነው። እኛ እዛ የትም መሄድ ስለማንችል በተለይ ክረምት ሌሎቹ ሻይ ቤት ነው የሚቆዩት እዛ ለመምጫወት ሙዚቃ እየሰሙ ይጫወታል እኛ የትም አንሄድም ቸርች ውስጥ። ስለዚህ የትም እንዳንሄድ እዛ የነበርነው ልጆች ነን እንግዲህ ልጆች እዛን ሰዓት ልጆች የትም እንዳንሄድ ቡታጋዝ ተሞልቶ ምድጃ አለ
ስኳር የደደሰልፈን እንገዛለን። በየቀኑ ዳቦ እንትና እዛው ዳቦና ሻይ እየተንትን እየተባለልን ወደ ትምህርት እንሄዳለን። ዛሬ ይመስለኛል እኔ ቴዎሎጂ ኮሌጅ አልገባሁም። ዛሬ ያኔ ተማርኩት ቁጭ ብዬ በነሱ በሽማግሌዎቹ እግር ስር ቁጭ ብዬ የተማርኩት ትምህርት ነው ያዘኝ ዛሬ። ለዚህ እንደ መሪ ሆኜ ዛሬ በቤተ ክርስቲያን ውስጥ የሚገኙትን ወጣቶች እንዴት መያዝ ያለብኝ የተማርኩት ያኔ ነው። እንዴት ማስተማር እንዳለብኝና እግዚአብሔርን ቃል ደግሞ እንዴት መመገብና መመገብ እንዳለብኝ የተማርኩት ያኔ ነው። ያለ መሰልቸት ያስተምሩናል። እኛ ቢከፋንም ቢለም የትም መሄድ ስለማንችል ክላሱን አቴንድ እናደርጋለን። ግን ጠቀመ። የቤተ ክርስቲያን ትልቁ ጀስ በህይወቴ ትልቁ ሲግኒፊካንት ያ ከእግዚአብሔር ቃል ጋር ሞር እንድንጣበቅ ያደረጉ። አሁን ከእግዚአብሔር ቃል ውጪ የሚመጣ ነገር ሁሉ ይሸክከኛል፣ አይመቸኝም። ለምን? በደንብ አድርገው ነው የነገሩን፣ በደንብ አድርገው ነው ያስተማሩ። ከእግዚአብሔር ቃል የሆነ እንትን ሌላ መገለጥ አያስፈልገኝም። የእግዚአብሔርን ቃል እንዳውቅ አድርገውኛል። ክፉን፣ ደጉን፣ መጥፎውን፣ ጥሩውን፣ ጽድቁን፣ ኩነኔውን በደንብ አድርገውን እንድለይ አድርገውን ያሳደጉን። በዚህ እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። የአሁኑ ዘመን መሪዎች በጣም መስራት ያለባቸው በዚህ ላይ፣ ወጣቶችን በጣም በጣም እንዲሰራባቸው የሚያስፈልገው በዚህ መልክ ቢሆን ምናልባት እንደኛ እድሜ ቆጥረው ሸምግለው እንደዚህ አይነት ነገር የሚያወሩት ነገር ይኖራቸዋል ወደፊት እግዚአብሔር እድሜ ቢሰጣቸው። ስለነበረን ጊዜ በጣም አመሰግናለሁ። የወጣትነቴን ጊዜ፣ የጉልምስናዬን ጊዜ፣ እንደዚሁም ደግሞ አሁን ደግሞ ዛሬ ሌሎችን ለመምከር በተቀመጥኩበት ጊዜ ሁሉ ክሬዲቱን የምሰጠው እግዚአብሔር በሰጠን አባቶቻችን ላይ ነው። በጣም ጥሩ ነገር ሰርተዋል። ከልጆቻቸው አልለዩንም። ስናጠፋ ገስጸውናል። መልካም ነገር ስናደርግ ለእኛ እስከ መጨረሻው ድረስ የሚያስፈልገንን ለማድረግ ጥረት አድርገዋል እንደ ልጆቻቸው። ስለዚህ ይህንን ነገር ክሬዲቱን ለእነሱ እሰጣለሁ። እግዚአብሔር ይባርካቸው፣ በልጆቻቸው ይካሳቸው፣ ልጆቻቸውን ሁሉ ይባርክላቸው። ወንድማችን ኋላሸት ካሳ በመሰረተ ሕይወት ቤተ ክርስቲያን ውስጥ ብዙ ታሪኮች ያሉት ነው። በተለይ የኳየሩ ላይ አኮርዲየን በመጫወት በአምልኮ ጊዜ ኦርጋን በመጫወት እንደገና ደግሞ ከማይረሳኝ ነገር የኮንፈረንስ በተደረገ ቁጥር ጥቅሶችን በሚገርም ሃንድራይቲንግ ያለው ወንድማችን ነው እና ኮምፒውተር ከጻፈው ይበልጣል እና በጣም ግሩም አድርጎ ትዝ ይላቸዋል። ጥቅሶቹ ሁል ጊዜ ውድ በኮንፈረንስ ጊዜ ቸርቿ ላይ አሸብርቀው ነበር የሚጻፉት እና እንግዲህ ጊዜ ቢኖረን እሱን ሁሉ ባወራን ነበረ፣ ግን ጊዜያችን ጠባብ ስለሆነ በዚህ እንቋጨዋለን። እግዚአብሔር ይባርክ። ውድ የህይወት ቴሌቪዥን ተመልካቾች እንግዲህ እንደምታዩት በዓሉን በተመለከተ ከመሰረተ ህይወት ከጌጃ ቃለ ህይወት ታሪክ ጋር በማያያዝ የትንሣኤን በዓል እያከበርን ነው። ከዚህ በመቀጠል የኳየር አገልጋዮች የነበሩና በአሁኑ ወቅትም በውጭ ሀገር የሚኖሩ ወንድሞች ያስተላለፉትን መልእክት ተከታትለን እንመለሳለን። ለቀድሞ የጌጃ መሰረተ ህይወት የወጣቶች እና የመዘምራን አባላት በስሙ በአሁኑ አጠራሩ ደግሞ የካሌብ ኢንተርናሽናል ፌሎሺፕ ህብረት አባላት በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ አደረሳችሁ እላለሁ። ከልጅነት እስከ ሽምግልና ተሸክሞ እየመራን ለዛሬዋ ቀን ላደረሰን ጌታ በአካልም ደግሞ ተገናኝተን በጋራ እስክናከብረው ድረስ በፍቅር እየበረታን በመተሳሰብ እየኖርን ጌታንም መምጫ ደግሞ በጸሎት እንድንጠባበቅ እያሳሰብኩ ለእናንተ ያለኝን ፍቅርና አክብሮት ሰላምታዬን ላቀርብ እወዳለሁ። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን እላለሁ። መጋቢ ሰለሞን እጅጉ ነኝ ከአትላንታ ጆርጂያ የወንጌል አማኞች ቤተ ክርስቲያን። እግዚአብሔር ይባርካችሁ። ለጌጃ መሰረተ ሕይወት ቤተ ክርስቲያን ምዕመናን፣ አባላት፣ አገልጋዮች፣ ቤተሰብ በሙሉ
እንኳን ለ2016 ዓመተ ምህረት ለጌታችንና መድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ ላለሁኝ። እኔ ለምታውቁኝም ለማታውቁኝም ታደሰ ኤቢሳ እባላለሁኝ። የምኖረው በአሁኑ ጊዜ በካናዳ ነው። እንግዲህ ወደ ኋላ መለስ ብዬ ብዙ ትዝታዎችን መናገር ይቻላል፣ ጊዜ ስለማይበቃ ነው። በተለይ ይህንን የትንሣኤን በዓል በማስብበት ጊዜ ሁል ጊዜ ትዝ የሚለን አገር ቤት በነበርኩበት ጊዜ ለኮንፍራንስ ቤተ ክርስቲያኒቷን እናጸዳ የነበረው ሁልጊዜ አይረሳኝም። መስኮቱን በመሰላል ወጥተን የምናጸዳውን ወለሉን የምንወለውል የነበረውን የአገልግሎት በጣም በጣም ከአገልግሎቶች ሁሉ የሚናፍቀኝና ማረሳው አገልግሎት ነው። ሌላው ያው በኳይር አገለግል ነበር። በጣም የሚደንቀኝ ዛሬም አንዳንድ ጊዜ በዩቱብ የጌጃ መሰረተ ሕይወት መዘምራንን መዝሙር ስመለከት በጊዜው አብረን ስናገለግል የነበር ወንድሞችና እህቶችን በማይበት ጊዜ በጣም በጣም ይገርመኛል። የእግዚአብሔር ጸጋ በዝቶላቸው ዛሬም በዛ ቦታ ሁላችንንም ወክለው ሲያገለግሉ ማየት የሚደንቅ ነው። በዚህ በጣም አክብሮት አለኝ። እዚህ ውጪም ደግሞ ያለ ነው ብዙ እንነጋገራለን። ኳየር የሚያገለግሉትን ወንድሞቻችንና እህቶቻችንም በታማኝነት ሲያገለግሉ እንዴት እግዚአብሔር ጸጋ በዝቶላቸው ነው እንላለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይባርካችሁ እላለሁኝ ይህንን እድል ስላገኘሁኝ። ተባረኩ፣ መልካም በዓል ይሆንላችሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እኔ ፓስተር ተገኔ ለገሰ እባላለሁ። የምኖረው እስራኤል ሀገር ነው። የማገለግልበት አጥቢያ ትውልድ ቤተ አድሶይት ቤተ ክርስቲያን እስራኤል ነው። እኔ ያው ተወልጄ ያደግኩት በጌጃ ቃለ ሕይወት በቀድሞ መሰረተ ሕይወት ቤተ ክርስቲያን በሚባለው ቤተ ክርስቲያን ውስጥ ነው ጌታን የተቀበልኩት። እዛው ነው አገልግሎትም የጀመርኩት። የተለያዩ አገልግሎቶች ሙሉ ጊዜ የሚወጣሁት በዚች ቤተ ክርስቲያን ውስጥ ነው። በቤተ ክርስቲያን በነበርኩባቸው ጊዜያቶች በተለይ ከመሪዎች ብዙ ነገር ተምሬያለሁ። መሪ ምን እንደሆነና ለመሪ ምን አይነት ስፍራ መስጠት እንዳለብን በዛች ቤተ ክርስቲያን ውስጥ ተጠቅሜያለሁ፣ አግኝቻለሁ። በቤተ ክርስቲያን ውስጥ የገጠመኝ ነገር እና ዛሬ ላለው ትውልድ የሚጠቅም ነው ብዬ የማስበው አንድ ወቅት ያው በወጣቶች በተለያየ ጊዜ እንቅስቃሴዎች ይጀመራል እና እንቅስቃሴ ነበር እና በዛ እንቅስቃሴ ውስጥ ከተሳተፉት ሰዎች አንዱ እኔ ነበር። እኔና ወንድሜ ዶክተር በቀለ ሻንቆ እጅ ጭነው ጸልየው እግዚአብሔር አገልግሎታችሁን ይባርክ፣ በርቱ፣ ከጎናችሁ ነን ብለው መሪዎች እንደሸኙን አስታውሳለሁ። እና ያ ጊዜ ዛሬ ላለንበት ነገር በጣም ጠቅሞናል። ዛሬም ያለው ትውልድ በተለይ የእግዚአብሔርን ነገር ለማድረግ የእግዚአብሔር ሸክም አለኝ የሚል ወጣት አሁን ባሉ አመራሮች ስር ውስጥ እንዴት መሄድ እንዳለበት ቢያቅ ቢያስተውል መልካም የትንሣኤ በዓል ይሁን ለሁሉም ሰው፣ ለምድራችን ለኢትዮጵያ ይሄ በዓል የሰላም በዓል እንዲሆን ሀገራችንን እግዚአብሔር በሰላም እንዲባርካት እመኛለሁ። ጌታ ይባርካችሁ። በጌጃ ቃለ ሕይወት ቤተክርስቲያን አገለግል የነበረው በጸሎትና በፈውስ አገልግሎት ውስጥ ነው እና በዛ ስናገለግል አጀማመራችን በጣም ትንሽ ሶስት ሰዎች ሆነን የጀመር ነው እና ቀስ እያለ ሰዎች እየተጨመሩ ከሄዱ በኋላ ጸሎት ብቻ ነበር መጀመሪያ እና ወደ አጋንንት መጸለይ የሄድ ነው። አንድ ቀን ቤተ ክርስቲያን አጋንንት ያዛት ሴት መጣች እና ወንድማችን ሞገስ ሊጸልይላት ሲል እኛ እግር ያዙ አለን እና እግር ይዘን እሱ እየጸለየ እያለ
ውጣ ሲለው ወጥቼ አንተ ውስጥ ነው የምገባው አለው መንፈሱ። እና መሮጥ ጀመርኛ ማለት ነው። ከዛ ይዟችሁ ተመለሱ ተመለሱ አለን እና ትገባለ እስኪ እኝ ምናምን ሲለው አይ ማየት እንኳን አልችልም ሲል ተረጋጋን ማለት ነው። ከዛ በኋላ ነው ወደ አጋንንት መጸለይ የገባ ነው። እና በዛ ውስጥ በጣም ብዙ ብዙ ሰዎች ተፈውሰዋል። ኢቭን ከጅቡቲ ሁሉ ሰው መጥቶ እንደተፈወሰ አስታውሳለሁ። ከደቡብ ከተለያየ ስፍራ በጣም ብዙ ሰዎች በፈውስ አገልግሎት ውስጥ ተፈውሰዋል። ሌላ ማይረሳኝ ለአጋንንት ስንጸልይ አንድ ምሽት አንደኛው አጋንንት በር ከፍቶ ሲወጣ በኢየሱስ ማስረናል አለ ነው እና ከዛ ረሳ ነው። በጣም ብዙ ሰው ስለነበረ ጸልየን አመስግነን ስንወጣ በረንዳ ላይ ቁጭ ብሎ ነው ያገኘ ነው እና ማን ነው ምንድን ነው ምናምን ብለን ስንሄድ ቅድም ያስር ነው ነበረና መልሰን አስገብተን እንደገና ለሱ ጸለይንና በጣም ብዙ ብዙ ገጠመኞች አሉን። የዛኑ ያህል ደግሞ ሳምንታችን በጣም ከባድ ነበር። እዛ ያወጣነው አጋንንት ሳምንታችንን ሲያዘበራርቅብን ነበር የሚቆየው። ቬኑስ እንዳለችው በጣም ከባድ ነው። ብዙዎች ወደኛ መግባትም ትንሽ ይቸገራሉ። ግን በዛ ሁሉ እግዚአብሔር ረድቶን ትልቅ ስራ በዛች ቤተ ክርስቲያን ውስጥ ተሰርቷል። በተለይ ሶስት ሽፍት ከሆነ በኋላ አንደኛው ሽፍት ልክ እንዳለቀ ሁለተኛው ሽፍት ከመግባቱ በፊት መሬት የወደቀ ሰው ነበር የሚፈለገው አጋንንት ይዙት ማለት ነው። እና እነሱ ከወጡ በኋላ ነው ሁለተኛው እና በየሽፍቱ የሚወድቅ ሰው ነበር። ትልቅ እግዚአብሔር ኃይል ነበረ በዛን ሰዓት። እና ኢቭን ግቢ ውስጥ መግባት አጋንንት ሲያቅተው አይተናል። የእግዚአብሔር መንፈስ ነበረ ግቢ ውስጥ በሙሉ እና ትልቅ የእግዚአብሔር እጅ ነበረች። ያው ቤተ ክርስቲያን አድጋ እስከ ሶስት ሽፍት ድረስ ሆናለች። እና በጸሎት አገልግሎት ብዙዎቹ ስለጠቀሱት ነው አሁን ወደ ገጠመኞች የገባሁት። እና እግዚአብሔር ረድቶን ለረጅም ጊዜ አገልግለናል። በብዙ እግዚአብሔር ረድቶናል። እና በእነዚህ ሁሉ ዘመናት ግን የእኛ ጸሎት ብቻ ሳይሆን ሁሉም እንዳሉት የእግዚአብሔር ቃል በጣም ይረዳን ነበር እና የእግዚአብሔርን ቃል እንድንማር በጣም በጣም ብዙ ጊዜ እድሉ የተሰጠን ሰዎች ነን። የእግዚአብሔርንም ቃል የተማርን ሰዎች ነን እና የማይረሳኝ ቅድም የኋላ እሸት እንዳለው ራእይን እኔ ማብር የተምር ያለ እና በዛ እድሜያችን አባባ ኪዳሙ ራእይ ያስተምሩን ነበረ። ራእይ ስንማር ትልቁ አዳራሽ ውስጥ ነበር የምንማረው እና አንድ ቀን አንድ አምስት ስድስት የምንሆን ልጆች አረፈድን እና እላይ ስንገባ ልክ ምሰሶ ጋር ስንደርስ እንዳትመጡ እሱ ጋር ቁሙ አሉን አባባ ኪዳሙ። ና ቆምን፣ መጡ፣ ወርደው መጡ ከመድረኩ ላይ እና የት ሄዳችሁ ነው? በቃ እውነቱን አውጡ አሉ እና መዋሸት አይቻልም። እሳቸውን በቃ ውስጣችንን የሚያነቡ ነው የሚመስለን። ና እንትን አድቬንቲስት ነው የሄድ ነው እኛ ማለት ነው። እና አድቬንቲስት ነው የሄድ ነው አልናቸው። ለምን ሄዳችሁ አሉን። አይ ጥያቄና መልስ አለ እሱ። ብዙ ጥያቄ ከመለስን መጽሐፍ ቅዱስ ስለምንሸለም ነው አልናቸው። ና እኔን አትጠይቁኝም መጽሐፍ ቅዱስ አሉ። እና ጌታ አልገባችሁም? ሌላ ጌታ ፍለጋ ነው ሄዳችሁት? ኢየሱስ እዚህ አልገ እኔ ለህይወቴ ሁሉ መመሪያ የሆነኝ መልእክት ነው ያ። እኔ ከቃለ ሕይወት የሚሄድባቸው ብዙ አጋጣሚዎች ነበሩ፣ ግን ጌታ ከገባኝ ሌላ ቸርች መሄድ እንደማያስፈልግ እዛ ነው የተማርኩትና ሁለተኛ እንሄድም ብለን ከዛ በኋላ ወደዛ ትምህርት ገባን ማለት ነው። ሌላ ጊዜ ደግሞ የሰንበት ትምህርት ያው አሁን በጣም አዝናለሁ እኔ በብዙ ቦታ ማለት ነው። የለም እንደ ጌጃ ቃለ ሕይወት አይነት የሰንበት ትምህርት የለም። በእድሜ በትልቄ ምን እና በየሶስት ወሩ አንድ ኮርስ እያለቀ ሽልማት እየተሰጠ ፈተና እየተሰጠ በጣም የሚገርም አይነት ነገር ነበረ። እንደተባለው ያንን እየዘረዘርን ነው ዛሬ እየኖርን ያለ ነው እና አባባ ኪዳሙ የሚያስተምሩበት ክፍል ነበርኩኝ። አንድ እሁድ ቀርቻለሁ እና በሚቀጥለው ሳምንት ስመጣ ነው ያሉ እና አቤት አባባ አልኳቸው። እኔን አትወጅኝም ማለት ነው አሉ። አረ ወዶታለሁ። ለምን ስላቸው ለምን እሁድ ቀርሽ አለኝ። እና በጣም እነዚህ ነገሮች የእግዚአብሔርን ቃል በጣም እንድንወድ አድርገውናል። ሌላው በእግዚአብሔር ቃል ዙሪያ የማረሳው ማለት ነው ሽመልስ ወዳጆ የነበረ ጊዜ እናንተ አሁን አንዳንድ ግሩፕ መያዝ አለባችሁ እና የሰፈር ጸሎት ያዢ ብሎኝ እኔ አሊዝም እሱ ያዢ ከጌጃ እስከ ባልቻ ሆስፒታል 2 ሰዓት ነው የፈጀብን ማለት ነው። እየተከራከርን እምቢ እያልኩ ምንም መጨረሻ ላይ ያሳመነኝና አንድ የጸሎት ግሩፕ እኛ ሰፈር ያስኩኝ። በጣም እንግዲህ እነተቀባን ብዙ ሰዎችን ታውቃላችሁ፣ ሁሉም አሉ አሁን በጌታና እነሱን ያዝን እነብቻሽ እነካሳን በሙሉ የዛን ጊዜ ነው የሰጠኝ ማለት ነው። ግን ላለመያዝ 2 ሰዓት ተከራክሬዋለሁ። በፍጹም አለ ያዝን
ስንጸልይ ድንገት መጥተው ያዩን ነበረ። ምናስተምረው ትምህርት ምን እንደሆነ ባይብል ስተዲ ምናጠናው ምን እንደሆነ ያዩን ነበርና ያ ነገር በጣም በጣም ረድቶን ዛሬ እዚህ ጋር እንድንቆም አድርጎናል። እግዚአብሔርን እጅግ አድርጌ አመሰግናለሁ። መልካም በዓል። እግዚአብሔርን ስለ ቀድሞዋ መሰረተ ህይወት ቤተክርስቲያን፣ ስለ አሁኗ ጌጃ ቃለ ህይወት ቤተክርስቲያን በጣም በጣም ማመስገን እፈልጋለሁ። ምክንያቱም የህይወቴ ታሪክ ከቤተክርስቲያኒቷ ታሪክ ጋራ ብዙ የተቆራኘ እንደሆነ አስባለሁ። እዚያ ያላችሁት አብዛኛዎቻችሁ ከኤና ከቢ ኳየር ጋር ስናወዳድር ኤ ኳየር ነበራችሁ። እኔና ዶክተር ስምኦን ብቻ ነን ቢ ኳየር፣ ምክንያቱም ከእናንተ በእድሜ ስለምናነስ። እኔ ወደ ጌታ የመጣሁት በ1968 ዓመተ ምህረት ነው። ያው ቤተ ክርስቲያኒቷ ያለችበት አካባቢ በጣም ከተማ ውስጥ አሉ የሚባሉ ዱርዬ ልጆች፣ አስቸጋሪ ወንበዴ ልጆች ባሉበት ስፍራ ነው ቤተ ክርስቲያኒቷ የተተከለችውና እግዚአብሔር ያችን ቤተ ክርስቲያን ወደዚያ ማምጣቱ ለዛ ሰፈር ብዙ እዛ ሰፈር ኖር ለነበር ነው ወጣቶች ወደ ጌታ የመምጣት ምክንያት ሆኖናል። አንዳንዶቹ እዛው አሉ፣ አንዳንዶቹ ዘር ተዘርቶባቸው አዲስ አበባም ውስጥ ክፍለ ሀገርም ከሀገርም ውጭ ስወጣ አገኛቸዋለሁ እዛ እኮ ነበርኩ ብለው ይመሰክራሉና ይገርመኛል። ያቺ ቤተ ክርስቲያን በእውነት በእግዚአብሔር ምሪት እዚያ ስፍራ ለመተከሏ ትልቅ ማረጋገጫ የሚሆነው እሱ እንደሆነ አስባለሁ። እኔ ወደ ጌታ ስመጣ ያው ቤተ ክርስቲያን ለመረበሽ ነው ከጓደኞቼ ጋር የመጣ ነው። ይህንን በብዙ መድረክ ላይ ተናግሬ ያለው እንደ ዛሬው አልነበረም። መዝሙር የአምልኮ መሪዎች የሚዘምሩት የራሳቸውን እየመረጡ ፕሮግራም መሪ ወጣና የአዝማች ምርጫ ይላል። እዛ ጋ አንተ አንድ ወንድም፣ እዚህ ጋ አንድ እህት እያለ ነው የሚጠይቀውና ለመረበሽ እንገባና እኛም እጃችንን እናወጣለን። ፕሮግራም መሪው መዝሙር የምንመርጥ መስሎ እዛ ጋ ያለው ወንድም ሲል አንዱ ጓደኛችን ብድግ ይልና የሺ አረጊቱ ይላል፣ ሌላው ትዝታ ይላል። እኔ ትዝ ይለኛል የዛን ጊዜ ሰፈር ውስጥ የምንጨፍርበት የወላይትኛ ዘፈን ነበር፣ ጀነ ነው የሚባል እሱን እንደመረጥ አስታውሳለሁ። እና በተደጋጋሚ ያንን ነገር እናደርግ ነበረ። ግን እግዚአብሔር የምህረት አምላክ ነው፣ እግዚአብሔር የቸርነት ጌታ ነው። እና አንድ ቀን ቤተ ክርስቲያን እንዲሁ ለመረበሽ ገብተን የክርስቶስ ኢየሱስ የማዳኑ ወንጌል የፍቅሩ ወንጌል ሲሰበክ ጌታን የምትቀበሉ ቁሙ ሲባል እኔ ቆምኩ። ወዲያው በጣም ልቤ ተነክቶ ነበር፣ እየተንቀጠቀጥኩ ነበርና ጓደኞቼን በእኔ እድሜ የነበሩትን እመራ እኔ ስለነበርኩ እኔ ስቆም ጓደኞቼም አልገባቸውም፣ ለመረበሽ የቆምኩ መስሏቸው እነሱ ቆሙ። የቆማችሁ ወደፊት ነው ሲባል እነሱ ቁጭ አሉ። እኔ ግን እየተንቀጠቀጥኩም ወደ መድረኩ ሄድኩኝ። ወንጌላዊ ኬዳሙ ነበረ ይሰብኩ የነበረው እና በእውነት በጣም ነበረ። ሰፈራችን አንድ አካባቢ ስለሆነ ተከራይተው የነበሩበት ቤት ከሆሳና ከመጡ በኋላ እና በጣም እንሰድባቸዋለን፣ እንቀልድባቸዋለን፣ በአማርኛቸው እናፌዝባቸዋለን። እሳቸው ወንጌል ሲሰብኩ ነው እኔ ጌታን የተቀበልኩትና ከዛ በኋላ ያው ሁሉ ነገር አቆመ። ለጓደኞቼም ነገርኳቸው፣ እኔ ከዛሬ ጀምሮ የህይወት አቅጣጫዬን ቀይር ያለው እንደ ቀድሞ እየሄድኩ እንደዛ አላደርግም፣ ተከታዩኝ ያለው የክርስቶስ አልኳቸው። ወንጌል መመስከር የጀመርኩት ባመንኩበት ቀን ነው። አንዳንዶቹ መጡ፣ አንዳንዶቹ አልመጡ። ቅድም ወንድሜ የዋላሸት በጥቂት ሳምንታት የቤተ ክርስቲያን አባል ሆነ፣ በጥቂት ሳምንታት የኳየር አባል ሆነ እና ከዛ በኋላ ያው የታወቀ አገልጋይ ሆነ። የዛን ጊዜ ብዙ ወጣት ወደ ቤተ ክርስቲያን ስለማይመጣ ወጣቶች ከመጡ ይቀበሏቸዋል እና እኔ ያላመኑትንም ጓደኞቼን ሰብስቤ መዝሙር አውጥቼ ዜማ አውጥቼ መዝሙር መዘመር ጀመርን እና አስታውሳለሁ ወንድሜ ያለማየው እዚያ አለ። ወደ 10 የምናክል ልጆች ነበርንና እኛ መዝሙር መዘመር እንፈልጋለን፣ የዚች ቤተ ክርስቲያን ኳየር መሆን እንፈልጋለን ብዬ ስጠይቀው ትችላላችሁ፣ መግባት ትችላላችሁ አለኝ። ሁለት ነን ያመንነው፣ ሌላው በሙሉ እኮ አማኝ አይደለም። በቃ ተሰብስበን ሄድን። የዛን ጊዜ ቢ ኳየር ተጀመረ ማለት ነው። የህፃናት ኳየር ቢ ኳየር ተብሎ የተጀመረው የዛን ጊዜ ነው።
እግዚአብሔርን በጣም አመሰግናለሁ። በዛች ቤተክርስቲያን ሙሉ ጊዜን ሰጥቼ ወንጌላዊ ሆኜ ማገልገል ጀመር። እንደተባለው ያቺ ቤተክርስቲያን ለኔ በጣም ብዙ ብዙ ባለ ታሪክ ናት። ዛሬም ላለኝ አገልግሎት ትልቅ መሰረት የሆነችኝ ያቺ ቤተክርስቲያን ናትና ጌታን ስለዛች ቤተክርስቲያን አመሰግናለሁ። እግዚአብሔር ይመስገን። ወንድም ዋላሸትና ወንድም ሽፈራው ሌላም እኮ ሰፊ ታሪክ አላቸው። በተለይ በእስር ቤት ውስጥ የታለፈው የመከራው ዘመን ብዙ ታሪኮች አልፈዋል። እንደው ስለ እሱ እንደው ትንሽ እሱን ባናልፈው ደስ ይለኛል። ሁለታችሁም የእስር ቤቱ ዘመን እንዴት እንደነበረ የእኛ ብቻ አይደለንም፣ አንተም አለበት። እውነት ሚካኤል ደንባውም ሌሎችም ነበሩ። ለአራት ወር ታሴ የገባን ነው፣ ለታህሳስ ላይ ነው የወጣ ነው። ሞገስ ታደሰ፣ ሞገስ፣ እኔ፣ ሽፈራው፣ አንተ፣ ሚካኤል ነበር። ሚካኤል በኋላ ነው ሽመልስ አበበ ደግሞ አሁን የለም። አሁን አርባ ምንጭ ነው ያለው። በቅርቡ ነው ያገኘ ነው። ከተለያየን ቆይተናል እና ሽመልስ አበበ ታስሮ በዛን ቀን እሱን ለመጠየቅ ስንሄድ አብረው አስገቡ እና ትልቁ ጥያቄያቸው አንደኛ ሙዚቃ እንድንጫወት ይፈልጋሉ፣ እንድንዘፍን ይፈልጋሉ። ሁለተኛ መፈክር እንድንል ይፈልጋሉ። መፈክሩ ደግሞ ሶስተኛ ቤተ ክርስቲያን ሁለተኛ ሌድም ብለን እንድንፈርም ይፈልጋል። ስለዚህ ይሄ ለኛ ትልቅ ፈተና ነበረ እና በዚህ የተነሳም ከአንድም ሁለቴ ከሁለቴም ሶስቴ ትንሽ ገርፈውናል እና አንድ ቀን ነው የማረሰው የምንገረፍ ቀን። እኔ የጤና ኮሚቴ አባል ስለሆንኩኝ ሻይ አፈላለሁ። ሻይ እየሸጥን የሚገኘውን ገቢ የተባ ማጥፊያ ዲዲቲ ምናምን መግዣ ይሆነናል። ምክንያቱም እዛ ስንተኛ ተባይ ምናምን እንትን ላይ ስለዚህ እያፈላሁ እያለ ሻይ እያራገብኩ እያለ ከሰል ላይ ሚካኤል ተጠራና ወደ ቢሮ ተወሰደ። ጥቂት ቆይቶ የዋላሸት ተጠራው። ቁጭ አደረግኩና ልክ ቢሮ አቅራቢያ ልደርስ ስል የሚካኤል ጩኸት ተሰማኝ። ሲገርፉት የሚጮኸው የሚል ጩኸት። እኔ በቃ በቁሜ ሽንቴ ለቀኩት። ከዛ በኋላ አስገቡን። እዛ ክፍል ውስጥ እያንቆራጠጡ በጣም ደበደቡ። ምንም አንናገርም፣ መጮህ ማልቀስ እንጂ ምንም ነገር መናገር አንፈልግም። በልሽ ሁለተኛ አልሄድም ትላለን፣ ሁለተኛ ትፈርም አልፈርምም፣ ግን እናለቅሳለን፣ እንጮኋለን። መጨረሻ ላይ ስቻለቻቸው መለሱን እና ያኔ ለምን እንደሆነ አላውቅም፣ ጀስት ከዛ ውጪ ህይወት ያለን አይመስልንም። ብንወጣ ከዚህ ብንድን ሌላ የሚጠልፈን ነገር እንዳለ ነው የምናስበው። ነፃነታችንን አይደለም የምናስበው። ከጌታ ጋር ካልሆነ በስተቀር ምን ህይወት አለ? ምን ህይወት ይኖረናል ከጌታ ጋር ካልሆነ በስተቀር? ስለዚህ ከዚህ ሆኜ ከጌታ ጋር ተለይቼ ከምጠፋ ጀስት እዚሁ ዋጋ ብከፍል ብለን እግዚአብሔር ረድቶን። ልጆች ነን እኮ 11ኛ ተማሪ 11ኛ ክፍል እያለሁ ነው እስር ቤት የገባሁት። 12ኛ ክፍል እያለሁ ታህሳስ ላይ ነው የወጣሁት። ስለዚህ እግዚአብሔር ረድቶናል። በዛ ውስጥ ብዙ ነገር አሳልፈናል በቆይታችን። እኔ፣ ሞገስ፣ ሽፈራው፣ ያው ደረጀ፣ አንተም ሽመልስም በጣም የመከራ ጊዜ ነበረ ለኛ። አንዳንድ ጊዜ ሳስብ ምንድን ነው ለምንድን ነው ግን የሚደበድቡን? ምን አረግን? ጌታን ስላመንን ምን አረግን? አገር አልበደልን። ሌላው ቆርቶ ፖለቲካ ፓርቲሲፔሽንም እንኳን የለንም። ያንን ግራ ይገባኝ ነበር። ይሄ ነው የኔ ደግ እኔ ማስታውሰው አንድ ጊዜ ከዛው እስር ቤት ውስጥ ሆነን እያለ መጀመሪያ አስተምሯቸው ነው የተባለው። ማርክሲዝም ሌኒኒዝምን አስተምሯቸው፣ ፍልስፍናውን በደንብ ከተቀበሉ ልቀቋቸው፣ ካልተቀበሉ ግረፏቸው። ተገርፈው ግን ለውጥ የማያመጡ ከሆነ የቀይ ሽብር እርምጃ ይወሰድባቸው ተብሎ ተወስኗል። ይህን ከወጣም በኋላ ነው የሰማነው። እና የሚያስተምሩን ትምህርት በጣም ትዝ የሚለኝ እኛ እንዲያውም እነሱን ቻሌንጅ እያደረግን መልስ እናሳጣቸው ነበር እና በጣም ይናደዱብን ነበር። ስለዚህ የመጀመሪያውን ደረጃ እነሱ እንደሚፈልጉት ስላልተቀበልን የሚቀጥለው ደረጃ ቶርች መደረግ አለባቸው የሚለው ውሳኔ ተወስኖ ከሌሊቱ 6 ሰዓት አካባቢ ይመስለኛል እና ገራፊዎቹ መጡና ጴንጤ ውጣ አሉ።
ያዛ ታስረናል። ሌሎችም ከሌላ ቤተክርስቲያን የነበሩና ተሰብስበን አንድ ጨለማ ክፍል ውስጥ አስገቡን። እናዛ ጨለማ ክፍል ውስጥ አስገቡንና ማስታውሰው ቶርች ማለት ምን ያህል ከባድ እንደሆነ የገባኝ አንድ ጠረጴዛ ሁለት ጠረጴዛዎች ይኖራሉ። ከዛ በኋላ የሚገረፈው ሰው እጁ ይታሰራል፣ እግሩ ይታሰራል፣ አንድ ዱላ ይገባል። ሲገለበጥ ጭንቅላቱ ወደታች ራሱ ወደ ላይ እንደዚህ እግሩ ወደ እንደዚህ ነው የሚሆነው እና ያንን የመሃል እግር ነው የሚደበድቡት። እና እኛን ቶርች ለማድረግ አስገቡን። መጀመሪያ ጂኦቫ ዊትነሶችን ደበደቧቸው፣ እነሱም አንክድም አሉ። ከዛ ጴንጤን ቀጥላሉና እንደገና እኛን ለመግረፍ በየተራ እንደዚህ ነበረ ይሄዱ የነበረውና መቼም ስጋ ስለነበረ ቶሎ እኛ ቀጣዩ እንዳንሆን ትንሽ የመገፋፋትም ነገር ነበረ በዛ ምሽትና እኔ የማስታውሰው እንዲህ ብዬ ጸልያለሁ፣ ጌታ ሆይ ይሄ ከባድ ዋጋ ነው። የዛሬውን ቀን አልችለውም፣ ሌላ ጊዜ ባይሆን ጾም ጸሎት ወስጄ እመጣለሁ፣ እገባለሁ፣ የዛሬውን እለፈኝ ብያለሁ እና ያንን አስታውሳለሁ። ከዛ በኋላ ምን ሆነ? አንደኛው ገራፊ አንደኛው ወንድማችንን አሁን በህይወት አለ፣ ኃይሉ ዘርጋው ይባላል። የአዲስ ከተማ ገነት ቤተክርስቲያን አባል ነው። እሱን እየገረፉት እያለ ይጮዋል፣ ኢየሱስ ኢየሱስ እያለ ይጮዋል። ከዛ በኋላ አንደኛው ገራፊ ሌላውን ቀስ ብለ ግረፈው እጅ ላይ እንዳይሞት ይለዋል። ያኛው ይሰማና ምን አገባህ አንተ ይለዋል። ሁለቱ ተጣሉ። እግዚአብሔር ሁለቱን አጣላና እኛን ሾልከን እንድንወጣ አደረገን። ይሄ በጣም ድንቅ ተአምር ነው የማርሰው። ከዛን ጊዜ ጀምሮ ወደዛ እስር ቤት ተመልሰን አልገባንም እና ያ በጣም በጣም የሚያስደንቅ ነገር ነው። ደግሞ እግዚአብሔር ጽናትን ሰጠን። ቅድም ዋላሸት እንዳለው በጊዜው ደግሞ ሌላ አላፊ መጣና ምን ትሰራላችሁ? ዘመናችሁን እዚያ አትጨርሱ፣ ወጣቶች ናችሁ፣ ሂዱ ተማሩ ብሎ እሱ ፈታን። በቃ በዛ መሰረት ተፈተን እንደገና ደግሞ ለትምህርታችን ለመግባት ችለናል። ያ እግዚአብሔር ይመስገን። ውድ የህይወት ቴሌቪዥን ተመልካቾች፣ ይሄ ሲተላለፍ የምትሰሙት ፕሮግራም የትንሣኤን በዓል በተመለከተ የተዘጋጀ ከጌጃ ቃለ ሕይወት ቤተ ክርስቲያን የቀደሙ ወጣቶች የዛሬዎቹ አባቶችና እናቶች ጋር የምናስተላልፈው ፕሮግራም ነው። አሁን ወንድሞቻችን እንዳሉት በመከራው ዘመን ቤተ ክርስቲያን በብዙ ሁኔታዎች ውስጥ አልፋ ነበር። እንደገናም ደግሞ እነኚህ ወጣቶች ያኔ ከምንም ነገር በላይ የሚያስገርመው የ16ና የ17 ዓመት ወጣት ልጆች ሆነው ነው ይሄን መከራ ሲቀበሉ የነበረው እና በዚያ እድሜ ላይ መከራን በእስር ቤት ውስጥ ማሳለፍ እንዲያውም በእምነት መከራን ማሳለፍ በጣም በጣም ከባድ ነው እና እግዚአብሔር ረድቷቸው ግን እንዲህ አይነቱም ታሪክ አልፏል። ይሄ ታሪክ ሊጻፍ የሚገባው ታሪክ ነው እና እንግዲህ ወደፊት በሰፊው ታሪኩ ይጻፋል የሚል ተስፋ አለኝ። ከዚህ በኋላ ደግሞ ዶክተር ስምኦን ሙላት ቀጣውን ንግግር ያደርግልናል። ዶክተር ስምኦን በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በዋና ጸሐፊነት በአሁኑ ጊዜ እያገለገለ ያለ ወንድማችን ነው። ሌሎችም እዚህ የምንመለከታቸው ወንድሞች፣ እህቶች እግዚአብሔር በተለያየ ሙያ በተለያየ ኃላፊነት ላይ ከዚያ ከወጣትነት ጊዜ ጀምሮ ሲያገለግሉ ዛሬም ደግሞ በተለያየ ኃላፊነት ላይ አገራቸውንም ቤተ ክርስቲያንንም እያገለገሉ ያሉ ወንድሞች እንደሆኑ እናውቃለን። እግዚአብሔርን ስለ እነሱ እናመሰግናለን። አሁን ወደ ዶክተር ስምኦን አልፋለሁ። እሺ፣ እኔም እንኳን ለትንሣኤ በዓል አደረሳችሁ ለማለት ወዳለሁ። ቅድም የተመሰከሩትን ምስክርነቶች፣ የህይወት ልምምዶች ስሰማ ጌታን በጣም እንዳመሰግን ነው የሚያደርገኝ። ይሄ ታሪኮች እነዚህ የሰማ ናቸው በጣም 40 ዓመት 30 ምናምን ዓመት በፊት የሆኑ ናቸው አብዛኛዎቹ። እና ድሮ ልጆች ሆነን አባቶቻችን መድረክ እየቆሙ 30 ዓመት ሙሉ 40 ዓመት ሙሉ ጌታን ስከተል ሲሉ በጣም በቃ ሩቅ ዘመን አድርገን የምናየው በእኛም ህይወት ሆኖ እግዚአብሔር ታማኝ ሆኖ ጠብቆ በአገልግሎቱ በቤቱ እስከ ዛሬ እኛም እንደዛ አይነት ታሪክ እንድናወራ ያበቃን አምላክ እሱ ስለሆነ እግዚአብሔር ይመስገን። እኔ ጌጃ ትምህርት ቤቴም ቤተ ክርስቲያኔም ስለነበረ ከሰኞ እስከ አርብ ተማሪ ነኝ። ቅዳሜና እሁድ ደግሞ በቤተ ክርስቲያን አገልግሎት ውስጥ ስለነበርኩ ኦልሞስት ኤቭሪ ዴይ እዛ ግቢ ውስጥ ምገኝ ነበርኩና አገልግሎት የጀመርኩት ጋሽ ብርሃኑ ደረሰ የልጆች ኳየር የሚባል ነበር። ከቢ ኳየርም በፊት የገና የተለያዩ መዝሙሮችን እንዘምር ነበር፣ አንዳንዴ ከቤተሰብ ጋር አንዳንዴም በልጆች። ያኔ ነው የጀመርኩት። ከዛ በኋላ ቅድም
ወንድሜ ሽፌ እንዳለው እኔና እሱ ቢኳይሮንን እሱ አለቃችን ነበረ። እዛ ኳይር ውስጥ ነው ደግሞ በደንብ ሲሪየስሊ አገልግሎት የጀመርኩትና አንዱ ማረሳው 8ኛ 7ኛ ክፍል ሆነን 8ኛ ሆነን ይመስለኛል እንድሪያስ እሱ ከኛ በፊት አንድ አመት ይቀድማል አይ ቲንክ እና ይመጣ ነበር በመሳ ሰዓት ላይ ጸሎት ክፍል ነበረች እዛ ከወንጌላውያን ቢሮ ስርና መሳ ሰዓታችን ገብተን እንጸልይ ነበር ልጆች ነን ግን ክላስ ተምረን በመሳ ሰዓት ቆጥበን ደሞ እዛ ጸሎት ከሱ ጋር እንጸልይ ነበርና ዳይሬክተር ነበሩ አንድ በፊት እዛ ያነበሩ እናንተ ልጆች ይሄ እኮ የረፍት ሰዓታችሁ ነው ለምንድነው አሁን እዚህ እንትን የምትሉት ጌታን አትጨቅጭቁት ይሉ ነበር እና ግን የነበረን ፍቅር ዲቮሽኑ በጣም ደስ የሚል ነበረ ከዛ ኳየር ቢ ኳየር ተቋቋመና ቢ ኳየር እኔ ከጓደኞቼ ጋር እንዲሁ ልጫወትና ጌዲዮን ብርሃኑ ሌሎች ነበሩ እነሱ ከኔ ቀድሞ ገብተው ነበር ከነሱ ጋር እየተጫወትኩና አንተም ግባ ብናም ብለው ነው ያስገቡኝና ፈተና የለም ምን የለም በዛ ተቀላቅዬ ነው ቢ ኳየር ያገለገልኩትና ያ ዘመን አይ ቲንክ ለብዙዎቻችን ለማደግ ትልቅ ምክንያት የነበረ ነው ብዙ መዝሙሮች ይወጡ ነበር ቀደም ሽፌ ሲያወራ ትዝ ያለኝ አንድ መዝሙር ነበርን በማርክሲዝምና በሌኒንም ዘመን የቱን ተመርጫለ ምርጫ ሴት ይወና ምን ሚል መዝሙር ሁሉ ከዛ ከጊዜው ጋር የተገናኘ መዝሙር ዘምረን ነበርና በዛን ጊዜ ሽማግሌዎች መሪ የነበሩት በጣም ገርሟቸው ሰሙ ተናደውም ነበር ከዛ ሲንጨርስ መጡና የምን ማርክስ የምን እንግሊዝ የምን ቾምቤ ነው እዚህ ምታወሩት ሁለተኛ እንዲህ አይነት መዝሙር ያዘምሩ ብለው ተቆጡን ትዝ ይለኛል ግን ያኔ ቢኳየር በጣም ብዙ ቦታ እንሄድ ነበር እናገለግል ነበርና ያኔ አልፎ አልፎ አንድ ኩምቢ ቮልስ ነበረች በሷ አንዳንዴ ራይድ ይሰጠናል ካልሆነ ግን አኩርዲዮናችንን ምናም መዝሙር ደብተራችን ይዘን ጉለሌ እንሄዳለን እንጦጦ እንሄዳለን በቃ በተጠራንበት የአውቶቡስ ሳንቲም ያኔ 15 ሳንቲም አንዳንዱ ቸርች ይሰጠናል ካልሰጠንም ብዙም በግር ተሸክመን ነበር አኮርዲዮኑን አንድ ሸቱም ይባል ነበር በቃ ተሸክመን ስንሄድ አንዳንድ ኢየሱስ ቤት ቀየረ እንደ ምናምን ያለ ያሾፉብን ነበር ቃጭ ኮተታችን ይሰደ ስንዞር ግን በጣም በደስታ በፍቅር አንዳንዴ አገልግለን ስንጨርስ ይመሻል አውቶቡስ ታክሲ የለም ቤታችን ስንገባ 2 ሰዓት ምናምን ይሆናል ወላጆች በጣም ይቆጡን ነበር ይሄ ነገር ከቁጥጥር ውጪ የሆነ ነው ግንኛ በጣም ከላገልግሎት ከነበረን ፍቅር የተነሳ ብዙ ቦታ በግር ይሄድንም እናገለግል ነበርና እግዚአብሔር ያንን ጊዜ ሁሉ ቆጥሮ ብዙ ባርኮናል ብዙ ተመረናል እኔ ቀደም እንደተባለው ከወንጌላዊ ኬዳሞ ሌሎችም ሰባኪዎች ሲሰብኩ የነበረውን ስብከት አረሳም እና ለሥራ ባሌ ሄጄ እዛ ካልሰበክ ብለው ሲያስቸግሩኝ እኔ ምንም ልምድ አልነበረኝም ሰብኬ አላቅም እዛ ሲሄድ የምሰብኬ ነበረው የነጋሽ ኬዳሞ እኔ ድሮ የሰማሁትን እያስታወስኩ እሷን ነበርና በጣም በህይወታችን ትልቅ ኢምፓክት ያረጉ ናቸው ከዛ ስመለስ ሽማግሌ ሁን ተብዬ በጣም ያኔ ገና ብዙ አላገባሁም ግን በቃ ተተኪውን ትውልድ ማፍራት አለብን ወጣቶችን ማሳተፍ አለብን ብለው አንዳንድ ወጣት የሆነውን ሁሉ ሽማግሌ ያርገው ከተው ነበር እኔ ከጌጃ መሪዎች የማይረሳኝ የተተኪ መሪዎች ክፍል የሚባል ነበር ንጋሽ ጥላውን ያዘጋጁትና አስቀድመው የሚያው መሪዎች ነበሩን ቤተክርስቲያን ያኔ ተማማቀ ነው 3 ሰርቪስ ነው ሰው ሙሉ ነው ግን ኖ ወደፊት መሪዎች ያስፈልጋሉ ብለው እነሱ መሪነን እኛ ያለን ሳይሉ አንድ ክፍል ዶክትሪን ያስተማሩ መሪነት ያስተማሩ ያዘጋጁት ያ ግሩፕ ነው ጌጃ ወደ 10 አጥቢያ ሲበተን በየቦታው ሄዶ መሪ ሽማግሌ ምናምን የሆነው እና አርቀው የሚያዩ መሪዎች እንደነበሩ ሳስብ ሁልጊዜ ይገረማለሁና ዛሬም ያለነው መሪዎች ከነሱ ምንማረው ተተኪውን ትውልድ ማፍራት ላይ መስራት አለብን አሁን እነሱ የነበሩበት ቦታ ነው ዛሬ ያለነው ከዛም ያለፈን ልንሆን እንችላለን እኛ ደግሞ የሚቀጥለው ጄኔሬሽን ላይ ብንሰራ ተተኪዎችን ብናፈራ ኦፍ ኮርስ የዛን ዘመን ቻሌንጅ እና የዚህ ዘመን ቻሌንጅ ሊያያል
ሁኔታዎች ይለያያሉ፣ የአገልግሎት አሰጣጡ ይለያያል። ወጣቱ ፌስ የሚያደርገው ነገር የዛ ዘመንና የዚህ በጣም የተለያየ ነው። ግን ቢሆንም ለሚመጣው ትውልድ ደግሞ ሌሎች መሪዎችን ማዘጋጀት ትልቅ ከአባቶቻችን የምንማረው ነው ብዬ አስባለሁ። እሺ፣ እናመሰግናለን። እግዚአብሔር የተመሰገነ ይሁን። እኔ የምገረመው በተለይ ጌጃ ላይ የነበሩት ኳይሮች ኤ ኳይር፣ ቢ ኳይር እግዚአብሔር በሚገርም መንገድ ሲጠቀምባቸው የነበሩ ነበሩ። በዛ ዘመን አስገራሚ መዝሙሮች ናቸው የወጡት። እንዲያውም እኔ ምን ብዬ አምናለሁ፣ በኋላ ላይ ለተነሱ ዘማሪዎች ጌጃ ላይ የተነሱ ዘማሪዎች እንደው እዚህ ስም መጥራቱ ብዙ አስፈላጊ አይደለም፣ በሀገር አቀፍ ደረጃ እያገለገሉ ያሉ ዘማሪዎች ውጤት ያ ኳየር እንደነበረ ነው ማምነው። እና ብዙ ጸሎት ይደረግ ነበር፣ ብዙ ስራ ይሰራ ነበር። እንዲያውም ከሚገርመኝ ነገር አንድ ጊዜ መድረክ ላይ ሲቆም ትዝ ይላችኋል፣ ኳየሩ ሲቆም አራት አምስት አጋንንት ይጮህ ነበረ። ኳየሩ መዘመር ሲጀምር አጋንንት ይጮህ ነበር። ለጸሎት አገልግሎቱ ግብዓት እንሰጥ የነበረው እኛ ነበር ነው ማለት ነው። እና እነሱ ታቸው ነው ይጸልያሉ። እንዳሁኑ ዘመን ማይክሮፎን ይዞ ፑልፒት ላይ ከአጋንንት ጋር መታገል በዛ ዘመን አልነበረም። እነሱ ግራውንድ ውስጥ ሆነው ሰዎች ነፃ እንዲወጡ ይጸልዩ ነበር። ይህ ትልቅ ነገር እኮ ነው። ዛሬ መለመድ ያለበት እንደዛ ነው። ዛሬ ግን ተቀይሯል። በቃ ሰዎች ለታይታም ጭምር ይጠቀሙበታል ያንን። እና ያ መሆን የሌለበት ነው። ወደ ወንድማችን አለማየሁ አልፋለሁ። ጌጃ የመጣሁት ገጠር ነው ያደግኩት እና ገጠር ሚስዮኖች አገራችን ለመጀመሪያ ሲገቡ ሰንበት ትምህርት ያስተምራሉ፣ ከለር ቀቡ ይላሉ የሚል ሰማሁ። ለእንቁጣጣሽ ከለር ሰርቃለሁ ብዬ ሄድኩ። ለእንቁጣጣሽ አበባ መስሪያ ጭቃ ከለር አለች አይደለም? እሷን ነው የሚሰጡትና ቀብተን ግማሿን ሰብረን ግማሹን መልሰን እንወጣለን። እና ለእሱ ስል ሲሄድ የነበሩት አስተማሪ ፈረንጅ መጽሐፍ ቅዱስን በቃላችሁ ከሸመደዳችሁ ስሞችን ዘፍጥረት ዘጸአት ዘሌዋውያን የሚለውን 66ቱን ከሸመደዳችሁ መጽሐፍ ቅዱስ ትሸለማላችሁ አለን። ሸመደድኩና መጽሐፍ ቅዱስ ተሸለምኩ። እማረሳው በዛን ሰዓት አንድ መዝሙር አስተምሮናል ያ ፈረንጅ አማርኛ። ዘይትህን በመቅረዜ ሙላይ እንደድ እንደ ስንቶቻችሁ እንደምታስታውሱት አላውቅም። እሱም መዝሙር በቃ ተምሬዋለሁ፣ እሱን አውቃለሁኝ። ያንን በአእምሮዬ ውስጥ አለ። መጽሐፍ ቅዱሴን ማንበብ ጀመርኩኝ የተሰጠኝን። አዲስ አበባ መጣሁ። አዲስ አበባ ስድስተኛ ክፍል ጨርሼ መጥቼ ለሰባተኛ ክፍል አገር ገና ለማጅ ነኝ፣ ስምንተኛም ገና ነው። ዘጠነኛ ክፍል ላይ በጌጃ መንደር መንገድ ሳልፍ እሁድ ነው፣ እጄን ኪሴ ከትቼ ሲሄድ ዘይትን በመቅረዜ ሙላ የሚለው መዝሙር ይዘመራል። እዚህ ሀገርም አሉ እንደ እነዚህ ሰዎች አልኩና ጎራ አልኩ። ጎራ ስል ጋሽ ብርሃኑ ነበሩ የሚሰብኩት፣ ብርሃኑ ደረሰ ነበር የሚሰብኩት። እሱ አይደለም የሳበኝ፣ ገና የተደራጀ የወጣቶች ኳየር ነበር። ገና 64 ነው ቸርቹ የተከፈተው፣ 63 ነው ተመርቆ የተከፈተው። ያው ኤስአይም እንደነበሩ ታውቃላችሁ። 63 ተከፈተ፣ 64 ኳየሩ ወደ መስከረም አካባቢ ተቋቋመ። እኔ ወደ መጋቢት አካባቢ ነው የመጣሁት። ከዛ የሚዘምሩት አዘማምሩ ደስ አለኝና ስብከቱ አይደለም በቃ ኳየር መሆን ፈለግኩ። ያኔ ሳበኝ። ወዲያው ጌታን የምትቀበሉ ሲባል ብድግ አልኩ። ምድር ቤት ይዞኝ ወረደ ከበደ በልሁ። ስንቶቻችሁ እንደምታስታውሱት ከበደ ይዞኝ ወረደና ሊያስረዳኝ ሲሞክር እባክህ እኔ መዘምራን ግሩፕ አባል መሆን የምንፈልገው አልኩት። ነው አለኝ። አዎ ቅዳሜ ነው አለኝ። እሺ ብዬ ቅዳሜ ዕለት ይኸው ሳምንቱ አልደርስ ብላኝ ደረሰልኝ። መጽሐፍ ቅዱሴን ይዤ ቀለም ቀብቼዋለሁ። መጽሐፍ ቅዱሱ ነጭ መጽሐፍ ቅዱስ ነበር። ይዤ ሄድኩኝ። ከዛ ኳየር ጋር ቀላቀለኝ፣ አስተዋወቀኝ። ልጆቹ የነበሩት በዛን ሰዓት ቴቱ ኤልሳ፣ እነ ሰለሞን ታፈሰ፣ እነ ምስግና አባይነህ እነ ጳውሎስ የነበሩበት ሰዓት ነው። እና እቅፍ አረጉኝ። አብሬ ቅዳሜ ዕለት አጠናሁ። እሁድ ዕለት መድረክ ላይ ወጣሁ። አባል ሳቱ ቀድሞ በሳምንት እኮ ነው የምልህ። ተመሳሳይ ነው። ኳየር ውስጥ ማገልገል ጀመርኩ ኳየር ጋር እና እንደውም የመጀመሪያ በቃ መዝሙር ጻፍኩኝ። የጻፍኩት መዝሙር ዓለምን ክጄ የሚል አንድ መዝሙር ጻፍኩኝ። ሽመልስ ይዘምረው ነበር እሱ መዝሙር። አብሬ ማገልገል ጀመርኩ። የጥምቀት ትምህርትን የተማርኩት ከዛ እያገለገልኩ ነው። ጋሽፈራው ነው ያስተማረኝ። እኔ ሽፈራው ለሚካኤል ጋሽፈራው ለሚያስተምራቸው ተማሪዎች ሁሉ መጽሐፍ ቅዱስ እየገዛ ይሰጥ ነበር። ለያለ የለኝም ካለ እየገዛ ይሰጥ ነበር። ጋሽፈራው በል እንካ እያለ እየገዛ እያመጣ ጋሽፈራው ይሰጥ ነበር። ያንን ጋሽፈራው ስር ቁጭ ብዬ ተማርኩኝ። ግን አገልግሎትም በዛ ላይ ጀመርኩኝ። ቀጠለ 64 65 ቀጠለ።
ጭራሽ ወደ ማስተማር ውስጥ ሁሉ ገባሁ። የሰንበት ትምህርት ማስተማር ውስጥ ገባሁ። የወጣት መሪ ሆንኩኝ። 67 ላይ አካባቢ እድገት ህብረት መጣ። 18 የምንደርስ ወጣቶች ከነበረው ኳየር ውስጥ 18ታችን ወደ ዘመቻ መሄድ ነበረብን። ተመልሰን እንድንመጣ እንዳንቀርባቸው በጣም ስለሚጓጉ አባቶች በየቤታቸው እየወሰዱ ይጋብዙን ነበር። የሽኝት ፕሮግራም ጋሽ ብርሃኑ ቤት፣ ጋሽ ጥላሁን ቤት፣ በየቤቱ እየወሰዱ እየጋበዙን ሽልማት ስጦታም ይሰጠን ነበር። መጽሐፎች ናቸው የሚሰጡን ስጦታዎች፣ እንድናነባቸው የሚተክሉን መጽሐፎች ይሰጡን ነበር። እያንዳንዳቸው ጋር እየዞርን እድገት ህብረት 2 ዓመት ቆየን። ከሁለት ዓመት በኋላ ስንመለስ ግን 2 ሰው ብቻ ነን የተመለስን። ከ18ታችን ውስጥ የተመለስነው እኔና አዳነች ካሳ ብቻ ነን። አዳነች ካሳ ከወለጋ፣ እኔ ከባሌ ተመልሰን የመጣ ነው። ሌሎቹ በሙሉ የሞተም ሞተ፣ የጠፋም ጠፋ። የት እንደገቡ ወደ ዓለም የገቡትም ገቡ፣ ቀሩ። እኛ ተመልሰን መጣንና ከዛ መጥቼ ወደ አገልግሎት ውስጥ እንደገና ኳየር ውስጥ ተመልሼ የገባሁ በማስተማሩም ውስጥ ቀጠልኩ፣ በሰንበት ትምህርት ማስተማር። ከዛም በኋላ በኳየር ውስጥ እያገለገልኩ እንትንም እያልኩ ሳላስበው ቅድም ስሞን እንዳለው ከወጣት ሽማግሌዎች እናሰልጥን የሚለው ነገር ሲመጣ ለመጀመሪያ ተመርጬ ሽማግሌዎች ውስጥ የገባሁት እኔ ነኝ። 70 ዓመተ ምህረት ላይ ለመጀመሪያ ደነገጥኩኝ ስገባ። ምክንያቱም ቮቱም በጣም ብዙ ነበር፣ ህዝቡ በሙሉ ነው እጅ ያወጣው። ጋሽ ኪዳሞ ናቸው የጠቆሙኝ። ተመርጬ ገባሁ። የመጀመሪያ ስብሰባ ከእነሱ ጋር ስቀመጥ ጋሽ ጥላሁንና ጋሽ አዱኛ በአንድ ነገር አልተስማሙምና ተዋክ ሲባባሉ ደነገጥኩኝ። አሁን ምን ይመጣል ብዬ ነው የምጠብቀው። ይኮራረፋሉ ብዬ ጠብቃለሁ። ስብሰባውን እንደምን ወሰነን ጨርሰን ወጥተን ሽንት ቤት ደርሼ ስመለስ ሁለቱ አብሮ ቆሞ ያወራሉ። እንዴ እንዴት ነው ሄድኩኝ። ቅድም እንደዛ ስትጣሉ ነበር፣ አሁን አብራችሁ ስታወሩ ስል ጋሽ ጥላሁን ምንድን ነው ያሉኝ፣ ቅድም ያጣላን የእግዚአብሔር ስራ ነው። እሱን ጨርሰን ወጥተናል። ቋጥረን ወጥተን የምንቀያየንበት የምንኮራረፍበት ምክንያት የለን፣ ተነጋግረን ጨርሰን ወጥተናል። ይሄ ለእኔ ትልቅ ትምህርት ቤት ነበር፣ ትልቅ ትምህርት ነበር። በእግራቸው ስር ቁጭ ብዬ አገለገልኩ አልልም። ያችን ዘመን በተለይ የመጀመሪያ ዓመታት ተመርጬ አብሬያቸው የሰራሁትን ትምህርት ቤት ነበር። ስገባም አንድ ቃል ብያለሁ፣ ሌላ ነገር ማድረግ ባልችል እላላካቸዋለሁ ብዬ ነው የገባሁት። እግራቸው ስር ቁጭ ብዬ ያሳለፍኳት ዘመን የትምህርት ዘመኔ ነበር። በዛን ሰዓት የነበሩ ሽማግሌዎች ጋሽ ጥላሁን፣ ጋሽ አዱኛ፣ ዶክተር ሙላት፣ ጋሽ ሙላቱ ታዬ በወቅቱ የነበሩት የማስታውሳቸው ከእነዚህ ጋር ነበር ቁጭ ብዬ የማገለግል የነበረው። ያ ትልቅ እድል ነው፣ የመማሪያ ቦታ ነው የሆነልኝ እና እግዚአብሔርም ረዳኝ። በዛ ውስጥ ማገልገልም አብሮ መቆየትም ወጣቱንም ለመምራት በሌላውም ውስጥ ለመሳተፍ እድል አግኝቼ ቆይቻለሁኝ እና መነሻዬን ዛሬ ያለኝን ሁኔታ ሁሉ ሳስብ አባቶች እግር ስር መቀመጥ የጠቀመኝ እንጂ አልጎዳኝ። አንድ ነገር ይወዳሉ፣ በቃ በዚህም አላችኋቸው፣ በዚህ ማስተማር። ወጣቶች ደግሞ ምንድን ነው ትልቁ ደግሞ ውበት የነበረው ያኔ ለመማር ፍላጎት መኖር። አባቶች ንም አስተምራለሁ ካሉ ለመማር እኛ ዝግጆች ነበር። ሁሉም ይመጣል ቁጭ ብሎ ለመማር፣ ሁሉም ይፈልጋል። ቅድም እንዳልነው ነው እየመነዘርን ያለነው እሱ ነው እንደተባለው፣ ያኖረን አሁን የምንኖረውም ያ ነው እንጂ ዛሬ ምን አግኝተን ነው? አንድ ሁላችሁ ስታነሱት፣ በተለይ የጸሎት ግሩፖች ስታነሱት፣ ምድር ቤት ይሰራ የነበረው ተአምር፣ እግዚአብሔር ያደርገው የነበረው ተአምር፣ ቸርች ውስጥ ይደረግ የነበረው ሁኔታ፣ ያ ሁሉ በቅርቡ አንድ ሰው ሲሰብክ ምን አለ? ቃሌ በመንፈስ ቅዱስ አታምንም ነበር አለ። ባይታመን ነው ወይ ይሄ ሁሉ ስራ የተሰራው? የመንፈስ ቅዱስ ይሄ ምንድን ነው? የጸጋ ስጦታ አጠቃቀምን አዎ ልካ ያልሆነውን ትቃወማለች ቤተክርስቲያን። ያ ማለት ይቻል ነበር፣ ግን መንፈስ ቅዱስን አትቃወም ነበር ብሎ ሲል በጣም አዘንኩኝ። ይሄንን ማየት ቢችሉ መካነ ኢየሱስ ልደታ መካነ ኢየሱስ ኳየር ተጠርተን ቆመን ስንዘምር እፊታችን የነበረች ልጅ በጠበጠች፣ መዘመር አቃተን። ልጅቷ እንግዲህ ቸርች ውስጥ ነው ያለችው። ምንድን ነው እልልታን በለው ጭፈራን በለው ግራ ገባን። እኛ መዘመር አቃተን። በኋላ ቆም አረግንና ሽመልስ ከኛ ጋር ስለነበረ ቆም አርጉት አለንና አቆምንና ጸጥ ብለን ስንጸልይ ወደቀች። መንፈስ ቅዱስ ባይኖር ነው እና ያቺ ልጅ ተሸክሞ ሲያወጣ ሰላም አገኘንና መዝሙራችንን ቀጠል። እንዴ እግዚአብሔር በሙላት ይሰራበት የነበረ ነው። ከዛ በኋላ የዚህ የአባቶች
ተተኪ ትውልድ ለማፍራት የሚሰራው ስራ ታስተውሱ እንደሆነ ያኔ የመጀመሪያውን ትምህርት ይሰጡ የነበሩ ጋሽ ደፋር ነበሩ። የሚደንቀኝ ምን ነበር መሰላችሁ? አንድም ማስተዋሻ ያላቸው ጋሽ ደፋር ግን ይፈስ ነበር ከውስጣቸው ሲያስተምሩ። ምንም ማስተዋሻ ይዘው አልነበረ፣ ከውስጣቸው ያፈሰሱ ግን ያስተምሩ ነበር። ወራቦ ነበር ቀጥሎ ደግሞ ያስተምሩ የነበረው፣ እንዲህ እየተቀባበሉ ነበር። ልክ እንደተባለው ነው ስሞን እንዳለው በየቦታው የመሪዎችን ማግኘት የተቻለው እነዛ አባቶች ተተኪን የማፍራት ጉዳይ ትልቅ ፍላጎታቸው ነበር። ተተኪውም ለመማር ፍላጎት ነበረው። አሁን ለማስተማርም ችግር አለው፣ ተማሪውም ችግር አለው። ቁጭ ብሎ ከመማር ይልቅ እኩያ ለኩያ የሚባል በሽታ ነው አሁን ያለው። መማር ከተፈለገ ከልምድ ካላቸው ከትልልቆቹ ከአባቶች እግር ስር ብዙ ነገር ይገኛል። ከልምዳቸው የሚማሩት ነገር አለ፣ የምንማረው ነገር አለ። እና ቁጭ ማለታችን እሱ ነው። በህይወቴ ውስጥ ትልቁን ሚና እንደ ልጃቸው ይዘው እዚህ ያደረሱኝ ሰው ቢኖሩ ጋሽ ጥላሁን ናቸው። አልለቀቁኝም እስከ መጨረሻው። ስራ ብቀጠር እሳቸው ናቸው ያስቀጠሩኝ። በሁሉ አቅጣጫ በቃ ትያልማዝና ጋሽ ጥላሁን ትልቅ ሚና በእኔ ህይወት ውስጥ ተጫወቱ። እንደዚህ ይዞ የማሳደግ ሜንቶር የማድረግ ነገር መለመድ ያለበት መሰራት ያለበት ጉዳይ ነው እና ያንን ማድረግ የምንችልበትን ነገር ብናስብ የተሻለ ነው እላለሁኝ። እናመሰግናለን ዶክተር አለማየሁ። ዶክተር አለማየሁን እኔ የማየው በሱ እንቅስቃሴ በሱ አገልግሎት ላይ እንደ ድልድይ ሆኖ በወጣቶችና በቀድሞዎቹ አባቶች በሽማግሌዎቹ መካከል በብዙ መልክ የሰራ ወንድማችን እንደሆነ አውቃለሁ። አሁን ደግሞ በተለይ በዚህ በሊደርሺፕ አገልግሎት ላይ እግዚአብሔር ብዙ የበለጸገ ነገር በውስጡ እንዳስቀመጠና ለብዙዎች ደግሞ ጥቅም እየሰጠ እንደሆነ አውቃለሁኝ። ስለሱ እግዚአብሔርን እናመሰግናለን። አሁን ወደ ፕሮፌሰር ብርሃኑ ቆጢሶ አልፋለሁ። እኔ መሰረት ህይወትን የአሁኗን ቃለ ህይወትን ጌጃ ቃለ ህይወትን የተቀላቀልኩት በ1973 ዓመተ ምህረት ጥቅምት ወይም ህዳር ላይ ነው እና ያኔ ዶክተር አለማየሁ ከእኔ ቀድሞ ቤተክርስቲያኒቷን ያውቅ ስለነበረ በእሱ በኩል ነው ወደዛ የመጣሁት። ግን ደግሞ እዛ ስመጣ ወንድሜ ፈቃደ ማሴቦ አብሮ አድጌ ስለነበረ እሱ ተቀበለኝ። ሽመልስ ዘንድ ቀረብኩ። ወዲያውኑ ልክ እኔም እዛ እንደኖር አይነት ሰው ተቀብለው አስተናገዱኝ። ከዛ ወደ ዝማሬ አገልግሎት ደግሞ መግባት ይፈልግ ስለነበረ ወዲያውኑ ነው ወደ ዝማሬ አገልግሎት የገባሁት እና ማገልገል የጀመርኩት። እንግዲህ እኔ ይጠቅማል ብዬ ለመናገር የፈለግኩት እኛ ያኔ ከአዲስ አበባ ውጭ ከገጠር የመጣ ነው በመንፈሳዊ ነገር ትንሽ ኦቨር ሴንሲቲቭ ነበር እና ጥፍሯን ቀለም የተቀባች ማየት ለእኛ በቃ በጣም የወረደ ነገር ነው። መንፈሳዊነት አይደለም። ታይት አይነት ነገር የለበሰች ከሆነ በጣም እና ወደ አገልግሎት ከመጣን በኋላ በጣም ቸግረን ነበረ። ምን አይነት ቦታ ነው የገባ ነው? መንፈሳዊያን ናቸው ወይ እነዚህ ሰዎች ብለን እስከምንቸገር ድረስ ደርሰን ነበርና እንደው ማስታወሳለሁ፣ ኩርኩራም በኋላ መጥቶ ጆይን አድርጎ መቀጠል አለብን ወይስ ማቆም አለብን ብለን ብዙ ተፈትነን ነበረ። ያው መላመድ ነበረብን፣ እስክንላመድ ድረስ በጣም አስቸጋሪ ነበረ። ሌላው በጣም እንደው እስከዛሬም ድረስ የሚገርመኝ ነገር ትምህርት ይሆናል መናገር የምፈልገው ኳየር አገልግለን ቁጭ ብለን የጌ እንትን የመባስ ተሰራና መባ ተሰብስቦ ከዛ እየተጸለየ ሳለ አጠገቤ ያለው ወንድሜ አብረን የምንማረው ወንድሜ ነካ ነካ አረገኝ። ሲነካኝ ምንድን ነው ብዬ ስል አንዱ ወንድማችን ከኛው ጋር የሚያገለግል ነው ከመባ ውስጥ 10-10 ብር እየቆጠረ ነበረና ለእኛ ያ ነገር ገንዘቡን እየወሰደ እንደሆነ አድርገን ወሰድነው። እየወሰደ በቃ እና ከዛ በኋላ እናሱ ተናግረን እዚህ ኳየር መሄድ የለብንም ብለን ቀረን። በቃ ምንም ሳንል ቀረን። ከዛ ወንድሜ ደረጀ ነው መጥቶ ጠፋችሁ እኮ ለምዶ ማትመጡት ምናምን ብሎ ይጠይቀናል። ሲጠይቀን የመባ ገንዘብ ከሚሰርቅ ጋር እናገለግላለን እንዴ ብለን በቃ በጣም እንትኑን ሆቶን በቃ
ዳራ አይሆንም ይሄ ሊሆን አይችልም አለ ደረጀ። ዳየሩ እኮ ብለን በቃ በጣም እርግጠኞች ሆነን በኋላ ደረጀ ነገሩን አጣራና ገንዘቡ እኮ ሰርቆት ሳይሆን ዝርዝር የሚፈልግ ሰው ለመስጠት እሱ ለዛ ሰው ሊሰጠው ቆጥራ ያያችሁት አለ። እኔ ከዛ በኋላ ተሸማቀ ቋፈርኩ በቃ አለማጣራት ነገርን በትክክል አለመገንዘብ ዝም ብሎ ተነስቶ ብቻ በሰው ላይ የሆነ ጭቃ መለጠፍ በቃ በጣም ከዛ ወዲህ ሪዘርቭድ እንድሆን እንደዚህ አይነት ነገር ላይ በጥንቃቄ ማየት እንዳለብኝና አላስፈላጊ ፍርድ ለፍርድ እንዳልቾክል ትምህርት ሆኖኝ አለፈላችሁ ፈልጋለሁና ከዛ በኋላ ያው እንግዲህ ከኳየሩ ጋራ በሰላም ስናገለግል ነው የቆየነው። ከእናንተ ደግሞ ትንሽ ለየት የምለው እኔ ይኸው እስከዛሬ ድረስ 43ኛ ዓመቴ ነው በጌጃ ቃለ ሕይወት እዛው ነው ያለሁትና ይሄ እንግዲህ ለጌጃ ቃለ ሕይወት ታማኝ ነው ያሳያል። እኔም ከአባቶቼ በጣም በቃ የሚገርመው ነገር እኔም ወጣቶኜ ነው ልክ እንዳገባሁ ነው ሽምግልና የተመረጥኩት በ84 ዓመተ ምህረት ከእነርሱ ጋር በመሆኔ ብቻ በጣም ሕይወቴን አመለካከቴን የለወጠ ትምህርት ሁሉ አግኝቻለሁ። አንድ ጊዜ አስታውሳለሁ አንድ ክርክር ተነሳ በአንድ ጉዳይ ላይ በጋብቻ ሁኔታ ነው ክርክሩ የተነሳው። ቀድሞ በዓለም ሳሉ የነበሩ ሰዎች በኋላ ወደ ጌታ መጥተው ተገናኙና ለመጋባት ወስነው እነዚህ በቤተ ክርስቲያን መጋባት የለባቸውም የሚል ክርክር ተነሳና ሁለት ቦታ ተከፈለ የሽማግሌ አባላት እና ግማሾቻችን ምን ችግር አለ በዓለም እኮ ሁላችንም ስተን የነበርን ሰዎች ነን እና በዓለም ለነበረባቸው ሁኔታ ዛሬ ምን ፈርድባቸው ምንድን ነው ማጋባት እንችላለን ቅዱስ ጋብቻ ነው ምንም ችግር የለውም ብለን ሌሎች ደግሞ በጣም በጣም ይሄ በማይሆን ነገር ነው ብለው በጣም እንትን አሉ እና ሳንስማማ ያው የኛ ሽማግሌዎች ታውቃላችሁ ነገሮችን በይደር ነው የሚያልፉት እንጂ ወዲያውኑ ካልተወሰነ የድምፅ ብልጫ የሚባል ነገር የለም። ከዛ አደረ ነገሩ ሳምንት ስንገናኝ አንደኛው ማድረግ ነው ያለብን በእኛ ወገን ማስፈጸም እንችላለን ምን ችግር ብለው ያሉ ሽማግሌ ጋሽ ሙላት ናቸው እና ጋሽ ሙላት በዛ ቀን እኔ ምንም ችግር የለበትም ብናጋባ ግን የመንፈስን አንድነት ለመጠበቅ አላስፈላጊ እንትን ውስጥ ላለመገባት ላለመለያየት ትቻለሁ ሐሳቤን አሉ። በጣም ገረመኝ በቃ ያቱም እንዲህ መሆን ያለበት አመራር ብዬ ወሰድኩ። በቃ ያ ነገር ሆነ በተባለው መልኩ በውጪ እንዲጋቡ ተደረገ። ግን የሽማግሌዎች የመንፈስ አንድነት ተጠብቆ ሳይለያዩ መቆየቱ ትልቅ ነገር ነበርና እንዲህ አይነቱን ትምህርት ከነሱ ሳገኝ ነበርና ቀደም እንደተባለውም መንፈሳዊ መሪዎችን ለቤተ ክርስቲያን የሚተኩትን ለማዘጋጀት የሚሄዱበት መንገድ በጣም የሚገርም ነበር። በጣም በሁላችንም በእነሱ እግር ስር ተምረን መንፈሳዊ አመራርን በተመለከተ ትምህርት እንድናገኝ በእነሱ ስር ተምረን ያለፍ ነውና ይሄ የቆየ የቤተ ክርስቲያኒቱ ባህል ነው። እስከ ዛሬም ድረስ ይሰራበታል። እስከ ዛሬም ድረስ መሪዎችን ለማፍራት የመሪዎች ክላስ ተብሎ እየተሰጠ ያለ ነውና እንዲህ አይነቱን ነገር እያደረጉ ያሳደጉን አባቶቻችን በእውነት ምስጋና ይገባቸዋል፣ ክብር ይገባቸዋል። እግዚአብሔር ይባርካቸው ልንል እወዳለሁ። እና ለጥቂቱ ይህን ይመስላል አካፍል የወደድኩት። እናመሰግናለን። ፕሮፌሰር ብርሃኑ ከተናገረው ትንሽ ነገር አንድ ሁለት ነጥብ ብናገር ባጭሩ ደስ ይለኛል። አንደኛው ይህን ፕሮግራም ስናዘጋጅ ከአንዳንድ ወንድሞችና እህቶች ጋር እንመካከር ነበር እና የኋላ እሸት ባለቤት ምን አለችን? ሂሩት ድክመታችሁንም ጭምር ተናገሩ ብላን ነበር። አሁን እዚህ ጋር በጣም በጎ በጎ ነገሮች ብቻ ናቸው የተነገሩት፣ ግን ከድክመታችንም ሰዎች ይማራሉ። ካጠፋ ነው፣ ከተሳሳት ነው፣ ከበላሽ ነው። ፕሮፌሰር አሁን ሲነግረን የተሳሳተ መረጃ ይዘው ሰዎች በተለይ አመራር ላይ አክሽን ሲወሰድ ብዙ ነገር ይጠፋል። ሆኗል እኮ በእኛም ዘመን ብዙ የተሳሳቱ እኔ በራሴ እንኳን የማውቃቸው አሉ። እና ይሄንን መማር ከድክመት መማር በጣም አስፈላጊ ነገር ነው። ሁለተኛው ነጥብ እኔ እንደው ብናገር ደስ የሚለኝ ፕሮፌሰር ብርሃኑ 43 ዓመት እዚህ ቦታ ላይ በኳይሮ በቤተ ክርስቲያን ኃላፊነት እያገለገለ ያለ ወንድማችን ነው። ሌላው ደግሞ የሚገርመው አገራችን ላይ እግዚአብሔር ካከበራቸው በዚህ በሰርጅን የሕክምና መስክ ላይ በከፍተኛ ደረጃ እንደ ብርቅ ከሚታዩ ዶክተሮች ውስጥ ፕሮፌሰር ነው።
ስለሱ እግዚአብሔርን እናመሰግናለን። እሱ ለጌታ በተሰጠ ቁጥር እግዚአብሔር ደግሞ ኑሮውንም እንደገናም ደግሞ በሙያውም ለሀገርም የሚጠቅም ይሄ እኮ አንድ አገልግሎት ነው። የቤተክርስቲያን የግድ ፑልፒት አይደለም እኮና በዚህም ምስክርነቱን ጠብቆ ታማኝ ሆኖ ብዙዎችን እየጠቀመ እንዲያውም በሕክምናው እኔ የምሰማው ሁሉ በቃ በነፃ ሁሉ የሚታከሙ ሰዎች በሱ ሙያ ላይ ብዙዎች እንደሆኑ ነው የምሰማው። ስለሱም እግዚአብሔርን እናመሰግናለን። ይሄ ትልቅ ምስክርነት ነው፣ ትልቅ ምስክርነት ነው። ወደ ወንድሜ መክብብ የተወደደ ወንድማችን ወደሱ አልፋለሁ። እኔ መጀመሪያ አዲስ ከተማ አካባቢ ነው ያደግኩት። በልጅነቴ መጀመሪያ የጌታን ቃል የሰማሁት ፊኒሽ ሚሽን አሁን ገነት ቤተ ክርስቲያን የሚባለው ነው። እዛ ሄድ ነበርና በልጅነቴ አንድ ጊዜ እዚህ ጋ እግሬ ኳስ እንጫወት ስለተቆረጠ ያን ሕክምና አከሙኝ። ከዛ በኋላ በቀጥታ ወደዛ መሄድ ጀመርኩኝ። ሰንበት ትምህርትም እዛው ተማርኩኝ። በኋላ መሰረታዊ ሲከፈ ግቢ ያለው ያቺ ገነት ቤተ ክርስቲያን መንገድ ዳር ነች። አውቶቢስ ተራ ስንሄድ መንገድ ዳር ነች። ምንም ወጥተ ወደዛ ነው። ስለዚህ ምንም የልጆች መጫወቻ የለም። ሰንበት ትምህርትም እዛ ጓሮ መኪና ማሳደሪያ እንደዚህ ውስጥ ነበር ትምህርቱ። ከዛ በኋላ ወደ ጌጃ መከፈቱን ስላየው ግቢም ስላለ መጫወቻም ስላለው ቀጥታ ወደ ጌጃ ቃለ ሕይወት መሰረተ ሕይወት መጣው። እዛ ሰንበት ትምህርት ተምሬ እንደገና በደንብ በጥሩ ሁኔታ ትምህርቱን ከተከታተልኩ በኋላ እዛ ተጠመቅኩ። በጊዜው እንግዲህ ወጣት የሆነ ሁሉ ምኞቱ ኳየር ለመግባት ነው እና ኳየር ለመግባት ነው። ስለዚህ ያ ደግሞ ጊዜው አንዳንዶቹ ወደ ዘመቻ የሚሄዱበት ጊዜ ስለነበረ እኔ ከዛ በኋላ ወደ ኳየሩ ተቀላቀልኩ። በጣም የሚገርመው ነገር ከኳየር እንትን ውስጥ መዝሙር መጽሐፍ የመዝሙር ደብተር መጽሐፍ በጣም አሰልቺ ነው እና ብዙ ጊዜ እጅ ጽፈት ቆንጆ ነው። እኔ አንዳንድ ሌሎችም ልጆች ነበሩና እሱ ነው የሚሰጠን፣ አሰልቺ ነበር። ግን እሱን እንትን ላለው ረጅም ጊዜ እንጽፋለን። መዝሙር በየጊዜ ይደረሳል። እንዳሁኑ ጊዜ አይደለም። በሚቀጥለው ሳምንት ድርሰት ይዘው ይመጣሉ። አዲስ መዝሙር ደግሞ መዘመር ትልቅ ውስጣችን ደስ የሚል ነው፣ የነባሩን አይደለም። እና ሁልጊዜ አዳዲስ መዝሙር ስለሚዘመር ያንን መጻፍ አለብን። ያው የገና ፕሮግራም አለ። ከአባቶቻችን ጋር አንዳንዶቻችን ቀጠን ያለ ድምፅ፣ እንዳሁኑ ወፍራም ድምፅ አይደለም ያለን፣ ቀጠን ያለ ነው ምናምን፣ በፓርት ሁሉ መደም እንዘምራለን። ያንን እያገለገልኩ እያለው ብዙ ቤት ግቢ ውስጥ በጣም እሳተፋለሁ እና ማህበራዊ ነገሩ በጣም እንትን ስለሆነ እንትን ወርልድ ቪዥን ኢንተርናሽናል ህጻናትን ለመርዳት እና ስታብሊሽ ሲደረግ በተወሰነ በአዲስ አበባ ቤተ ክርስቲያናት ነው የጀመረው። አንዱ ቃለ ሕይወት ጌጃ መሰረተ ሕይወት ነው፣ በእኛ ነው የተጀመረው የህጻናት ተራድኦ። በዛ ውስጥ ለመጀመሪያ ጊዜ እነ ስለሺ አዲሱ ሌሎችም ኤልሳም እንደገናም ፍቃደ ማሴቦም ነበሩ የሚሰሩት። በኋላ ጋሽ ጥላሁን ይሄ በቃ ይሄ እኮ በጣም እዚህ እንትን ነው ለዚህ ማህበራዊ እንትን ጥሩ ነው እና ብለው በቃ አስገቡኝ። ስራ ምንም ማስታወቂያ ወጥቶ ምናምን አይደለም፣ ቀጥታ ወደዛ ስራ ገባው። እዛ ህጻናት ተራድኦ ውስጥ ረጅም አመት ሰርተናል እና በተለይ እኔ ተሳትፎ ከመዘምራኑ ይልቅ ማህበራዊ ጉዳይ ላይ ነው በጣም ተሳትፎ የነበረኝ። ምክንያቱም በአካባቢው የነበሩት ሶስቱ ቀበሌዎች በጣም በቤተ ክርስቲያኒቷ ተጽዕኖ ያደርጉ ነበር። በተለይ 29 ቀበሌ 28 የተወሰነም 40 ቀበሌ ተጽዕኖ ስለሚያደርጉ ይሄ የህጻናት ተራድኦ ከፍተኛ ህጻናትን ከዚ አካባቢ ስለሚረዳ ቤተ ክርስቲያኒቷ በፖለቲካ ተጽዕኖ ያደርጉበት ስለነበረ ረጅም ተሳትፎ እዛ ላይ እናደርግ ነበረ። ስለዚህ ህጻናቶችን እዛ እያመጣን እናስተምራለን። እናቶቻቸውን በተለየ መንገድ ቅዳሜና እሁድ ሳይሆን ከሰኞ እስከ አርብ ባለው እንጠራቸውና እኛ ምንም አንናገርም። እንትን ነው ጥጥ ነው የምናስፈትላቸው። ጥጥ ይፈትላሉ። በዛ ጥጥ እየፈተሉ ለአስር ደቂቃ የተለያዩ እናቶች መጥተው ያስተምሯቸዋል። በጣም ከኮልፌ ሮማን ወይዘሮ ሮማን የሚባሉ ሴትዮ ነበሩ። እሳቸው ሊመጡ ነበረ። ሌሎች እየመጡ ያስተምሯቸው የቀለሟ በጣም ያስተምሯቸው ነበር። ስለዚህ እናቶቹን በተለየ በዚህ ወንጌል እንደርሳለን። ልጆቹን በሰንበት ትምህርት ቅዳሜና እሁድ ግቢው በተለይ ቅዳሜ ነው የኛ ሌላ ነው የሚሆነው።
ያው እንግዲህ የኛን ብስኩት ታቁታላችሁ፣ ያ በርሜል ሙሉ ብስኩት ያን ያልበላ የለም። ያ ብስኩት እናድላለን። ስለዚህ ከፍተኛ ተሳትፎ የነበረኝ እኔ ከኳይሩም በላይ ቤተክርስቲያኒቱም በኋላ ረጅም ዓመት እዛም ሰርቻለሁ በቅጥርም ያን ነው። ሌላው መፈክር እየመጡ ይጽፉብን ነበር። መፈክር ግድግዳው ላይ ይጻፋል። ይሄ መፈክር ግን ለማጥፋት ያው ያለን ዘዴ ምንድን ነው? ግብ ፕሮግራም ባላደረግንበት መንገድ ግቢውን ቀለም ማደስ ነው። ካደስከው ተቀበዋለ፣ ምንም ችግር የለም። አላማር ጀካሙ በጣም ቆም ጥሩ ቀለም ቀቢያችን ነው። በዚህ እናድሰውና ያን እናጠፋለን። አንድ በጣም የሚገርመኝ አንድ ትልቅ ተጽዕኖ ሊያደርጉብን የፈለጉበት ጊዜ ህገ መንግስት ረቂቅ የህገ መንግስቱ ረቂቅ ውይይት ያስፈልገው ነበር። ያን ውይይት ለማድረግ ደግሞ የእኛን ጸሎት የፈለጉት አንዴ ለውይይት ብለው ግቢ ውስጥ ከገቡ መውጫ ላይ ኖራቸው ይችላል። ስለዚህ ምንድን ነው ማድረግ ያለብን? አሁን እኔ ያው ቀበሌዎቹ ጋር በጣም ተፈተፍ ስለምል፣ ኧረ ተው እናንተ እኮ ይሄ ግቢ አላችሁ፣ ራስ ዳሽን የሚባል ትምህርት ቤት አቁታላችሁ፣ እዛ ትልቅ ግቢ ነው። እኛ ይህንን በደንብ አድርገን ቀያሽ ዋ እናፈስላችኋለን፣ ድንኳንም ከፈለገ እንከራይላችሁ፣ ምን ይመስላችኋል አልኩ። ያን ስል ፍቃደኛ ሆኑ። ስለዚህ እንዲነጋል መቼ እንደማገኛቸው ሽማግሌዎችን በጣም ቸኩዬ ነበር። ምክንያቱም ያኔ ስልክ የለም ምን የለም። ወደ ወይን ሀሳብ ሰጥ ገንዘብ ተፈቀደልኝ። ያኔ ርካሽ ነው። በተወሰነ ገንዘብ አሸዋ አደረግን። ለ28ም ቀበሌ ያደረግንላቸው ያ ግቢ ውስጥ ህገ መንግስት ውይይት እንዳደርጉ ትልቅ ኢምፓክት ሆኗል። ስለዚህ ቤተ ክርስቲያን በማህበራዊ ይህን ከዚህ ምንድን ነው የምንማረው? በአሁኑ ጊዜ ቤተ ክርስቲያን በማህበራዊ ተሳትፏ እዛ ከአካባቢው ጋር መሆኗ ብዙ ነገር ይጠቅማል። የሚሽንን አትንኩ ያሉ እናቶች ሁሉ ነበሩ እና ይሄ ነው ትልቁ ተሳትፎ የነበረን። ሌላው ወጣቶቻችን አሁን ቤተ ክርስቲያነትን የሚረዱበትን መንገድ በጣም ማመቻቸት ያለብን ጊዜ ቢኖር አሁን ይህም ማስተማር ያስፈልገናል። እኔና አለማየሁ ጎሹ ወደ ዘመቻ ሲሄድ ይህንን ስራ አንተ ስራው አለኝና የግቢው መስታወት በሳምንት ሁለት ቀን እናጸደዋለን። መስታወት እንትኑ ላይ ተንጠላጥለን ነው የምናሰጠው። ከውስጥ ሆነ መስታወቱ ይጸዳል። ለሳሙና በወር 10 ብር ይሰጠናል። መጀመሪያ እሱ ነበር ሄደ እሱ ከሱ በኋላ እኔ ተተካው። ከዛ በኋላ ደግሞ ሁለት ሴቶች ያን የሚያክል አዳራሽ ሲያጸዱ ዝም ብሎ ማየት አይቻል። እኔ ያንን እንዲያጸዱ ከአንድ እናታችን ጋራ በተለይ የቃለ ሕይወት ቤተ ክርስቲያን የጌጃ ቃለ ሕይወት ወንበር የመጀመሪያው ለአራት አይነሳ፣ አግዳሚው በጣም ከባድ ነው። ለሁለት ነበር የምናነሳው። ቅድም ሲናገር ነበር ጣውላው በጣም እንዲሻይን እንዲሆን በሰም ነው የምንወለውለው። እና ይሄ አይነት ተሳትፎ ወጣቱ ከመዘመርም ያለፈ የተለያየ ተሳትፎ ውስጥ ይሰራ ነበር። ገንዘብ የማያስወጣ ነገር ለመስራት ጥረት ይደረግ ነበር። ስለዚህ ከዚህም በኋላ ብዙ ነገር ተሰርቷል ቤተክርስቲያናችን ውስጥ። በተለይ የመከራው ዘመን ሊያልፍ የቻለው ጠንካራ የሆኑ መሪዎች ስላሉ ነው። በጣም ያሳደጉን ሰዎች እጅግ አድርገን ልናከብራቸውን ልናመሰግናቸው ይገባል። ምክንያቱም ታለንታችንን አውቀው ነው። እኔ በሌላ ነገር ላይ አስተማሪ ልሆን አልችልም። ምክንያቱም በኳየርም በተለየ ወንጌላዊ መሆንም ብዙዎቹ የኛ ከኔ ቲም አካባቢ የነበሩት ወንጌላውያን ነው የሆኑት፣ እኔ አይደለም ተሰጠ። ስለዚህ ጋሽ ጥላውን ይሄኛው ነው በዚህ መልክ ብትሰማራ፣ እንደዚህ አይነት ጋይዳንስ ዛሬ አይገኝም። ስለዚህ ወደዛ ስለተሰብ ከዛም አልፌ እስከ ቃለ ሕይወት ዋና ጽሕፈት ቤት ከ32 ዓመት በላይ ሰርቪስ ለመስጠት የቻልኩት መጀመሪያ አቅጣጫ ስላሳዩ ነው እንጂ የአዲስ ከተማ ልጅ ሆኖ በዚህ እንትን ውስጥ ማለፍ ከባድ ነው። ግን ጌታ ይመስገን። ወገኖች እንኳን ለ2016 የጌታችን የኢየሱስ ክርስቶስ ትንሣኤ ሁላችሁንም አደረሳችሁ እላለሁ። እኛን መርቶ እዚህ ያደረሰን እርሱ ስለሆነ በዛሬው ቀን የእሱ ትንሣኤ የእኛም ትንሣኤ ነው፣ ሕይወታችን ነው። የትንሣኤ የሁሉ ነገር መጀመሪያ ነውና ክብር ሁሉ ለእርሱ ይሁን። አለፈ ተብሎ ይወራ ነበር ተብሎ ይዘከር የዓለምን ታሪክ ለወጠነ ነገር ተገለበጠ መቃብሩን ፈነቀሎ ሰይጣንን ጉዳረገ ወደ ባቱ ማለት የሰማዳ ተወገለ ተሻረ የኛ በሳ በትንሣኤ
ይመስከሩ እኔም ለትውልድ ለናገረው ኢየሱስ ተነስተዋል መስክረው ትንሣኤውን ተናገሩ የእምነት አባቶች መሰከሩ እኔም ለትውልድ ለናገረው ኢየሱስ ተነስተዋል መስክረው ተነስቷል ይሄ ጌታ ማተሙን እሱ ፈታ ቅዱሳን ባንዱንና ክብሩት ከኔ ጋራ ተነስቷል ይሄ ጌታ ማተሙን እሱ ፈታ ቅዱሳን ባንዱንና ክብሩት ከኔ ጋራ በለታ ሞገሳ ሞትን ተነሳ ኢየሱስ ተነስቷል አገሮት ቅዱሳን የታለንታ ያለንን ጌታ የታንጀቸው ማንደስ ሚገባ የክርስቶስ ኢየሱስን ሁኔታ ስትወስዱት የመጀመሪያው ትልቁ ነገሩ የእግዚአብሔር ልጅ ነው። ነገር ግን የተወለደው በረት ነው። ሲያገለግል የተገኘው እግር ስር ነው። እግር ሲያጥብ ነው። ምን እየሆነ ነው ያለው? እየወረደ ነው። ጭራሽ ወረደና ከወንጀለኛ ጋር ተቆጥሮ መስቀል ላይ ተገኘ። ሄደና ጭራሽ የት መቃብር ነው? ከፍታው ኢየሱስ የጀመረው ከዚህ በኋላ ከወረደ በኋላ ዛሬ ቆን ዝቅ ሳንል ትንሽ ከፍታን እንፈልጋለን። መዝሙራችንም ከፍ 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 አይደለም ይለው ከፍታን እንፈልጋለን። ከፍታ ከመውረድ ጋር ነው የሚያያዝ። ዝቅ ብለን ስናገለግል ወገኖች አለን ትውልድ ላይ የምንተው። ቅድም አብዴ ጠየቀን ጥያቄ አለ ትውልድ ላይ የምንተው የኛን ጉዳይ ተዘለ ጌታ ክብር መኖር ከቻለ። እኔ ድንጋውን ያዙት ያልኳችሁ ቀሪ ዘመን አላችሁ ምታገለግሉት። እስከዛሬ ያለውን አይደለም ሊቆጨን የሚገባ አሁንም በገባን መጠን እንቀጥላለን። አንድ አመትም ትሁን ድንጋዩን ወስዳችሁታል ይዛችሁታልና በህይወታችሁ ውስጥ አበበን ለክርስቶስ እሰራዋለሁ ብሎ የሰራችሁ ሰው አለ ወይ? የነካካን በጣም ብዙ ሰው አለ። የነካካን ጥምቀት ትምህርት ያስተማረን ወንጌል የመሰከረልን የተለያየ ነገር አላለም ያረጉ ሰው አለ። ግን ይሄን ሰው ሰርቼ ለክርስቶስ አበቃዋለሁ ብሎ የሰራችሁ ሰው ካለ እኔን የሰራኝ እከሌ ነው በሉና መታሰቢያ ድንጋይ ያስቀምጡለት። እኔን የሰራኝ ወንጌላዊ ኪዳኑን ይቻሉ ናቸው። ይሄንን ሄዳችሁ በየምታስተምሯቸው ሰዎች ብታረጉ ምን እንደሚሉ ታውቃላችሁ? እግዚአብሔር ነው ይረዳኝ የሚል ነው የምታገኙት። እንደዚህ ስም የሚጠቅሱ ሰዎች የሉ። ለምን ብለን ብንመለከት በአብዛኛው ሰው ላይ ምን ይሆን አይደለም እየተሰራ አይደለም። እናንተ ምክንያት ነበር እናንተ ላይ የሚሰሩ ሰዎች ስለነበሩ ስናወራም ስለቆየ አሁን ሄደን እኔ በየቦታው ስልጠና ስሰጥ በማሰለጥነው ስፍራ ይሄ መጀመሪያ ነው ማደርገው ባደረኩበት 99% ሰው የሚለው ጌታ ረድቶኝ ነው እዚህ ደረስኩት የሚል ምን አይነት ኪሳራ ውስጥ እንዳለን ማየት ትችላላችሁ። ህይወት ቢበላሽ የማይረባ ህይወት ቸርች ውስጥ ብታዩ ምክንያቶቻችን እኛው አገልጋዮች ነን። ሰዎችን ምን አላረግንም? በአባትነት በወንድምነት ቀርበን አልሰራናቸው። የተለያየ ነገሮች ውስጥ ውድቀቶችን ብናይ ያለ መስራት ነውና አትሊስት እግዚአብሔር ባስቀመጠን ስፍራ አንድ ሰው በቀራችሁ እድሜ አንድ ሰው ለጌታ ሰርታችሁ ለመውጣት ራሳችሁን አዘጋጁት። እግዚአብሔር ይርዳን። አሁን ሁለቱ ሲወዳደሩ እንደዚህ ሬዲ ሆናሉ እንደዚህና እኔም ማዛቸው ነው የሚፈጽሙት። ጭንቅላት ልኩ ስል ጭንቅላት ተከሻ ተከሻ ጉልበት ጉልበት ወገብ ወገብ ብርጭቆን ስል ተሽቀዳድሞ የቀደመ ሰው አሸናፊ ይሆናል ማለት ነው። ጭንቅላት ወገብ ተከሻ እግር ቅልጥም አይላን ያልተሳተፉ ምንም የቀላል ነገር ቬንስ አበበና ቬንስ አበበና ቬንስ እሺ ዝግጁ ትሆናላችሁ? ጭንቅላት ወገብ ትከሻ ሃይላንድ ሞጨለፈው እግዚአብሔር ይባርካችሁ።
ወደፊት ወደ ግራ ብዙ ሰው ተሳስቷል። ያያቸውን አሰጥቷል። በቃ ወደፊት ወደኋላ ወደ ግራ ወደ ቀኝ ወደኋላ ወደ ቀኝ ማለት ይወጣ ወደ አንድ ሶስት ሰው አራት ሰው ስቷል እኮ ይወጣ ታዲያ ንገረና ያው እሺ ዳኛቱ ወደፊት ወደ ግራ ወደ ቀኝ ወደኋላ ወደፊት ወደ ግራ ወደ ግራ አንድ ነገር እናፍቃለሁ ይህንን እንጓጓለሁ እድሜ ልኬን በቤትህ እኖር ዘንድ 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 ባገኝ ባጣም ልጎዳ መኖር መታለው ባንተ ጓዳ ደጃፍ ተጥሎ ክብርን ሁሉ አቶ መኖር ይሻለኛል በቤት ተጠልቶ አንድ ነገር እናፍቃለሁ ይህንን እጓጓለሁ እድሜ ልኬን በቤትህ እኖር ዘንድ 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 ባለም ሆኜ ብገኝ ገናና ኑሮዬ ሚለናኝ ባገኝትና አንተ ካልኖርክበት በእለት ኑሮዬ ሁሌ ወደ ጥፋት ይሆናል ሩጫዬ እድሜ ልኬን በቤትህ እኖር ዘንድ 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 ፍቅር ማርኮይ መጥቻለሁ ቻለው ሰጋ ስለበዛ ዛሬንም ቆሚያለው አንድ ነገር እናፍቃለው ይህንንም እጓጓለው እድሜ ልኬን በቤትህ እኖር ዘንድ እድሜ ልኬን በቤትህ እኖር ዘንድ እድሜ ልኬን በቤትህ እኖር ዘንድ አሜን። እግዚአብሔር ይባርካችሁ። መልካም ጊዜን እግዚአብሔር ሰጥቶናል። ይሄ መዝሙር የድሮ ድምጽ አሁንም ድረስ እንዳልጠፋ የሚያሳይ ነው። እዚህ በጣም ደስ ይላል። ጥሩ ነው የዘመራችሁት። ከዚህ በኋላ ዶክተር ስምኦን አጭር ንግግር ያደርግልናል። እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግነዋለሁ። በጣም በዚህ በበዓል ቀን ደግሞ እንዲተላለፍ ይሄ ፕሮግራም
ያዘጋጁትን ሁሉ እግዚአብሔር ይባርካቸው ለማለት ወዳለው እዚህ ያለነው የእግዚአብሔርን ድንቅ ስራ ለማውራት ነው። በአባቶቻችን አልፎ የሰራውን በተለይ በአንድ አጥቢያ ቤተክርስቲያን እግዚአብሔር በዘመናት ያከናወነውን በህይወታችን ላይ ያሳረፈውን ተጽኖ ከነሱ የተማርነውን እግዚአብሔር የሰራውን ስራ ለመተረክ ነው። በኢትዮጵያ ቃለ ሕይወት ቤተክርስቲያን ካሉ እንግዲህ ከብዙ አጥቢያዎች በብዙ ሺህ የሚቆጠሩ ከ11 ሺህ 12 ሺህ በላይ አጥቢያዎች አሉ። ይህቺ አንዷ አጥቢያ ነች እና በየአጥቢያው በየቦታው በገጠርም በከተማም የቃለ ሕይወት ቤተክርስቲያን ባለበት ቦታ ሁሉ ብዙ እንደዚህ አይነት ምሳሌነት ያላቸው በታማኝነት ያገለገሉ አዲስ ትውልድ ያፈሩ በዘመናቸው ሁሉ በታማኝነት ጌታን የተከተሉ ብዙ አገልጋዮች መሪዎች እንዳሉ እናውቃለን። ይሄ ቅድም ወንድማችን አሌክስም ሲያስተላልፍ እንደነበረው የሚቀጥለው ትውልድ ላይ ትልቅ ስራ እንዳለብን እምናስብበት ነው። ያሁኑ ትውልድ ምሳሌ የሚሆኑ ሰዎችን ካላገኘ የሚያሳድጉት በመንፈሳዊ ሕይወታቸው ተከታትለው ለነገ ለፍሬ የሚያበቁ ሰዎች ከሌሉ ቤተክርስቲያናችን ወደፊት አደጋ ይገጥማታል የሚል ፍርሃት አለኝና አሁን የኢትዮጵያ ቃለ ሕይወት ቤተክርስቲያን 100ኛ ዓመቷን ለማክበር 4 ዓመት ብቻ ነው የቀረን። ጌታ ቢፈቅድ ከአራት ዓመት በኋላ 100 ዓመት ይሞላታል ከተመሰረተች። የሚቀጥለው 100 ዓመት ጌታ ካልመጣ እዚህ ምድር ላይ ቤተክርስቲያን ከቆየች ስራው ይቀጥላል፣ ወንጌል ይቀጥላል፣ ከትውልድ ትውልድ እየተቀባበለ ይቀጥላል። ግን ያ እንዲቀጥል እያንዳንዱ ትውልድ የራሱ ኃላፊነት አለበት። ሐዋርያው ጳውሎስ ለጢሞቴዎስ በእምነት እውነተኛ ልጁ ለሆነው እንግዲህ በክርስቶስ ኢየሱስ ባለው ጸጋ በርታ፣ በብዙ ምስክሮች ፊት የሰማውን ከኔ የተቀበልከውን ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ሐዋርያው ጳውሎስ በብዙ ምስክሮች ፊት ለጢሞቴዎስ አደራውን አስረክቧል። በዘመኑ አገልግሎ ጢሞቴዎስና ከሱ እኩዮች የነበሩትን ሰዎች አፍርቶ ሲሄድ ያለው ነገር አንተ ደግሞ ሌሎችን ሊያስተምሩ ለሚችሉ ሰዎች አደራ ስጥ ነው ያለው። እነዛ እነሱ ያፈሯቸው ሰዎች ደግሞ በእነሱ የሚቆም ሳይሆን ሌላ ሰው የሚያፈሩ እንዲሆኑ ይፈልጋል። ቢያንስ 4 ጄኔሬሽን ይሄ ወንጌል አገልግሎት በቅብብል እንዲቀጥል የመጨረሻ ተማጽኖ ለጢሞቴዎስ ያ እንደነበረ 2 ጢሞቴዎስ 2 ላይ እናያለን። እና ወንጌል የቅብብሎች ስራ ነው። አባቶቻችን በብዙ ዋጋ ከፍለዋል። ከሐዋርያት ዘመን ጀምሮ በብዙ መከራ በብዙ ገድል እዚህ የደረሰ ወንጌል ለሚቀጥለው ትውልድ ሳይበረዝ ሳይከለስ ኃይሉን ሳይለቅ ሰዎችን ወደ እግዚአብሔር መንግስት እያመጣ እንዲቀጥል በዚህ ቅብብሎች የየራሳችንን ድርሻ መወጣት እንዳለብን አስባለሁ። በተለይ በኢትዮጵያ አይነት ሀገር ከ70% በታች 70% ያህሉ ከ30 ዓመት በታች ያለ ፖፑሌሽን ያለን አጥቢያዎቻችን የተሞሉት በልጆችና በወጣቶች ነው። እነሱ ላይ ዛሬ ከሰራን እነሱን የጌታ ደቀ መዛሙርት ካረግን እነሱን ለጌታ የተሰጠ ትውልድ ማፍራት ከቻል ቤተ ክርስቲያናችን ትቀጥላለች። ወጣቶችና ልጆች ላይ ያለን አገልግሎት ግን ዛሬ ከደከመ የሚቀጥለው ትውልድ ጌታውን አውቆ ደቀ መዝሙር ሆኖ ተሰጥቶ መቀጠል ካልቻለ የቤተ ክርስቲያናችን የወደፊት ሁኔታ አጠያያቂ ይሆናል። ብዙ ሐሰት ትምህርት በበዛበት፣ ብዙ ውዥንብር በበዛበት፣ በሚዲያው በተለያየ አቅጣጫ ሰው መሰረቱን በሚለቅበት በዚህ ዘመን የማይለወጠውን ወንጌል ዘመናት ቢቀያየሩም በየዘመኑ ያው ሆኖ ግን ለየዘመኑ ሬሌቫንት የሆነ ወንጌል የያዝ ነው። ስለዚህ ያንን በአዲሱ ትውልድ ላይ ለመዝራት ተተኪ ለማፍራት እስከ መጨረሻው እኛ ታማኝ ሆነን ታማኝ የሆኑ ሰዎች እንድናፈራ እግዚአብሔር ይርዳን። ስለዚህ ዛሬ የምንሰማው ይሄ በአንድ አጥቢያ የሆነው ነገር በሁሉም አጥቢያዎች እንዲህ አይነት ምሳሌነት ያላቸው አሉ። የእነሱን ምሳሌነት እየተከተል እኛም ደግሞ ምሳሌነት ያለው አገልግሎት አድርገን እንድናልፍ እግዚአብሔር ይርዳን። መልካም የትንሣኤ በዓል ይሁን። ታሪክ ለወጠ ነገር ተገለበጠ፣ ያደም ዘባመለጠ፣ መቃብሩን ፈለጠሞ ሰይጣንን ጉዳረገ፣ ወደ ባቱ ማለት የሰማዳት ተወገለ፣ ተሻረ የኛ በሳ መቼ እንደሞ ተቀረ ከሙታ ነው ተነሳ በትንሣኤ ሁለሰ እየስማው ተነሳ።